መስቲያት ቤትና መስቲያት ቤትና ንሓቀኛ ምስሊ ኤርትራ ንምንፅብራቕ ዝተፈላለየ ፅሑፋት ተንቀሳቐሲ ምስልታትን ቃለ መሕትታትን ሒዛ ብዘካርያስ ክብረኣብ እናተዳለወት እትቐርብ መደብ እያ። ፎቲ ልሳነይ መን ዝኣፅወኒ ኣይሰገድን ኣነ ኣብጣዖት ምላኺ ኣጣወኺ ግና መሰለይ ፍትሒ سلام انت عنا نمني لكم اب وشت ايرتران كباب ايرتران بمنقدي ساتلايت تلفزيون ايريسات كوم اون اب استفال علي كفالات عالم كونكم بمنقدي يوتوب اب چانل مستيات بيتنا مرباتنا اتكتاتلو زخبركم تخاتاتلتنا لومي عسران شرشتن ميازيا خلت تشحن عسرت تشعتنيو بزعلت اب هاقرنا سقلة ايسوس ززكرلون اب سقدتن تصومن زوعللون معالتيو بزا اقاتامي مستيات بيتنا نملأ ممنان كريستنا ترقم زهب نايتس اومن سيقداتن معالتك خون اللوم تمنى عام نايلومي بولوتيكاوي تحستو مدبنا نعخم عدالي نايزلنا مدب كاب سعوديا ناب ايريسات ستسد نايمان مانكي مدرن هكدف نهزبي كرقاق سرحو زلو درامان كخوني نايمان مانكي كان بزعبا بحطر زبالات اوميقنا نباخم دحر مغرابنا ملو تحستو اوون كان اقربالكمينا نتي كابتا الدراش نزي سند زل أخلنا سموخ تقاسي تدالي فتاوي الرسات بلبي نمسكن نعمة دبنا كنساقر كنميوغن حدس أرمسكا قري تالاتنا اب ملع عالم زنبر ايرتراوي كونتات الولاونات هاقرو اقدي سوون كونتات اللوطي اب ايرترا تهانتيون ببزلوو نسرعة تقدف كنتسك مسترعين اتتقوى موتات النحايلة مسمتن بفلاي بسرعة تقدف مس ايتوبيا زخير زلو ازيو امت ارتار زئتو بولوتيكاوي منزرنا هزبي سلزنق حلو عم مخاري ولك املاخي اسياس مخانو زنقرلو يمان مانكي كاب ايرترا وطاقي نزنبرو حبرتسب ايرترا كرقاقين كتسانانعن عودت جميرو خمزلو مجم كلنا انريو زلنا قدايو يمان مانكي بفلاي اب سعوديا زقبرو هزباو سمينار نبزوح اوانا وحدتوتات ملي سنيرو نعب النت اب قداي دوب كنتات وياني عم منغو ايرتران ايتوبيان استبت حسم معات انتاي مخانو اب زعبا حيل بحر ايتوبيان ودبات ايرتران زتوكوري سفيح مربداتات كهب فتينو نيرو يمان مانكي امونغ ايرتران ايتوبيان بتشعت حملة اب اسمران اب ورح مسكرم كلتشحن عصر شمونتن اب سعوديان استبت حسم معات اب حموش تعبيتي ار استات زرزيرو اغميت اولو اتسم معات كمز السعبي قداماي ايرتران ايتوبيان كلتة لؤلاونتن زرقاكزا نتسا حقرات مخاننن قزاتاوي حارنتن استخبرك خوون زبليو اتخال اي سممع كينات امونغو زن حقرات ابكعيو سلازي دحر حجي هاقرات ايرتران ايتوبيان عم محزنات ستمركوسة زمدن نايو زلوان سالساي ايرتران ايتوبيان عب كتباوي محبراوي ديبلوماسيون تساتاون كتحقا قزا رابعاي نايدو بوساني عب قبرخ وعل حامشاي عم مفتار زباو سلام وهدد كسرحا تسماميعن إلو مانكي بمرات انهزبي كرد كفتنن كلو كابزو وزاي استبتح زخون يخون سممعات يلن إلو እዚ እቲ ስርዓት ትግደፍ ብልሳን የማነ ማንኪ ዝብሎግ ክኸውን እንከሎ እቲ ብዓይንና እንሪኦ ዘለና ግን ካልእ እዩ ብዝኾነ ውሳነ ዶብ ዝምልከት ማንኪ ብሕጂ ዝሕንፀፅ ሓድሽ ዶብ የብልናን ዶብ ኤርትራን ኢትዮጵያን ኣብ ዓመት 2002 ብኮሚሽን ዶብ ተሓንፂፁ ባድመ ንኤርትራ ወሲኑ እዩ ኣብ 2008 እውን እንተኾነ እቲ ኮሚሽን ኣዕኑድ ኣብ ባይታ ክተክል ሓሲቡ እኳ እንተነበረ ወያነ ግን ዓንቂፁ ታሪፉ ዘሎም በኣር ሰራዊት ኢትዮጵያ ካብ መሬት ኤርትራ ምውፃእ እዩ በዚ ጉዳይ ክልቲአን ሃገራት ተረዳዲአንን መዓስ ኣብ ግብሪ የውዕልኦ ግን ኣብ ዝተሰማምዓሉ ክገብርኦ ተሰማሚዐን ኢሉ የማነ ምኽንያት ናይዚ ዝተደናጎየ ምሕንፃፅ ዶብ ንህዝቢ ክገልፅ እንከሎ ኢትዮጵያ ኣብ ሕማቅ ኩነታት ስለ ዘላ ወያነ ን27 ዓመታት ኣብ ኢትዮጵያ ዘወረዶ ሃስያ ኣብ ሓደ ዓመት ክዕረ ስለ ዘይከኣልን ገና ግዜ ስለ ዘድልን እዩ ኢሉ እቲ ዝገርም ግን ስርዓት ግደፍ ክሳብ 2018 ኣብ ልዕሊ ምሕንፃፅ ዶብ ዝነበሮ መትከል ፍልይ ዝበለ ምንባር እዩ
ዶበይ ከይተሓንፀፀ ምስ ኢትዮጵያ ይኹን ምስ ዝኾነ ይኹን ኣካል ክዘራረብ ኣይደልን። ኢትዮጵያ ሰራዊታ ከይሰሓበት ኣብ ኤርትራ ቅዋም ይኹን ካልእ ፖለቲካውን ልምዓታውን ስራሓት ክካይድ ኣይክእልን እየ ይብል ከም ዘይነበረ ሎሚ ኩነታት ኢትዮጵያ ኣሸቂልዎን ምእንቲ መጎጎ ትሕለፋን ጭዋ ዝዓይነቱ ኢትዮጵያ ከይትፈርሶ ተሓሊቑ ጉዳይ ዶብ ንግዜ ክገድፎ ወሲኑ። ንምእንቲ ምሕላው ዶብ ኣብ ኤርትራ ዝተኸፍለ መስዋእቲ ስደትን ፋሕፋሕን ግን ብዙሕ ዘገድስ ከም ዘይኮነ ካብ ጉዳይና ጉዳይ ኢትዮጵያ ከም ዝዓጦ ብፅሩይ ትግርኛ ማንኪ ንህዝቢ ሓቢሩ ኣሎ። የማነ ማንኪ ንኩነታት ወያነ ክገልፅ እንከሎ ወያነ ኣብ ትግራይ ተኣኻኺቡ ኣንጻር ማእከላይ መንግስቲ ኢትዮጵያ ይሰርሕ ኣሎ። ንዶክተር ኣብይ ኣካይድኻ ሕገ መንግስታዊ ኣሰራርሓ ዝተኸተለ ኣይኮነን ብምባል ምእዛዝ ይኣብዮ ኣሎ። ብዘይካዚ ወያነ ነቶም ብምምሕዳር ኣብይ ብሕጊ ዝሕተቱ ሰበስልጣን ወያነ ናብ ፍርዲ ከይቀርቡ ኣሕሊፋ ከይትህብ ሓንጊዳ። ወያነ ኤርትራ ክትወረኒ ትኽእል እያ፣ ስለዚ ኣብ ኤርትራ ዘሎ ሰፊሕ ሰራዊት ኢትዮጵያ እውን ካብ መሬት ትግራይ ክወፅእ ከልኪላ ክብል ከሲሱ ኣሎ። እዚ ዘርእየና እንታይ እዩ? ስርዓት ትግደፍ ክሳብ ሕጂ ምስ ውድብ ሕወሓት ኣብ ፅልኢ ምህላው እዩ። የማነ በዚ ኣጋጣሚ ተበፂሑ ዘሎ ስምምዕ ሰላም ንወያነ ዝነፀለ ምስ ማእከላይ መንግስቲ ኢትዮጵያ ጥራሕ ዝተገብረ ምዃኑ ገሊጹ ኣሎ። እዚ ዘላቂ ሰላም ከምፅእ ይኽእል ድዩ ዝብል ሕቶ ግን ገና ዘይተመለሰ እዩ። ካልእ ኣብቲ ህዝባዊ ሰሚናር ካብ ዝተገልፀ ኢትዮጵያ ምስ ፈረንሳ ተሓባቢራ ሓይሊ ባሕሪ ከተቐውም እንተወሲና ናታ ውሳነ ምዃኑ፣ ሓይሊ ባሕሪ ኢትዮጵያ ግን ኣብ መሬትን ባሕርን ኤርትራ ከምዘይትከል ኢትዮጵያ እንተሰሊጥዋ ሓይሊ ባሕራ ኣብ ካልእ ሃገር ክትኽሎ ከም ዘለዋ የማነ ተዛሪቡሎ። እዚ እንታይ የርእየና? ኣብ ዝሓለፈ ቅንያት መራሒ ጅቡቲ ምስጢር ድሕሪ ምምላቑ ህዝቢ ኣዝዩ ተቆጢዑ ከም ዘሎ ህግደፍ ስለ ዘስተውዓለ ንህዝቢ ንምጥባርን ንምርግጋእን ዝበሎ እምበር ሓይሊ ባሕሪ ኢትዮጵያ ኣብ ወደብ ምፅዋዕ ይምስረት ከም ዘሎስ ኩሉ ኤርትራዊ ተረዲእዎ እዩ። ናይ መዓልቲ ጉዳይ እንተዘይኮይኑ ከዓ ህግደፍ ከምቲ ኢማራት ዓረብ ኣብ ወደብ ዓሰብ ህላውነት የብላን ኢሉ ዝኩሕዶ ዝነበረ እሞ ኣብዚ ወርሒ ዝተኣመኖ ናይ ሓይሊ ባሕሪ ኢትዮጵያ እውን ፀኒሑ ክገሃድ ምዃኑ ጥርጥር የብልናን። የማነ ማንኪ ካብ ዝቐፂሉ እቲ ኣብ ኢትዮጵያ ብገለ ፖለቲከኛታት ኢትዮጵያ ንልዑላውነት ኤርትራ ዘየኽብር ዝወሃብ ርእቶታት ህዝቢ ብዙሕ ክጭነቐሉ ከምዘይብሉ መኺሩ። ንሱ ነቲ ኣብ ወርሒ መጋቢት ብመስትያት ቤትና ዝፈነናዮ ትዕዝብቲ ጋዜጠኛ መስትያት ቤትና ካብ ከተማ ኣዲስ ኣበባ ዝብል መደብና ከምዚ ክብል ከም ዘለዎ ደጊምዎ። ብዘይካ ኣብ ክልል ትግራይ ኣብ መላ ኢትዮጵያ ካብ ሃፀይ ቴድሮስ ክሳብ መንግስቱ ሃይለማርያም ናይ ኣብይን ኢሳያስን ኣሰኣል ሓዊስካ ኣብ ፈቐድኡ ተለጢፉ ኣሎ። ብፍላይ ኣሰኣል ናይ በዓል መንግስቱ ሃይለማርያም ኣብ ማእኸል ኣዲስ ኣበባ ክትርእን ከለካ ዝገርም እዩ። ናይ ባንዴራ እውን ከምኡ ገለ ናይ ደርግ ባንዴራ ገለ ኮኸብ ዘለዎ እዋናዊ ባንዴራ ኢትዮጵያ ኮታስ ሕንፍሽፍሽ ዝበለ ጉዳይ ምዃኑ ገሊጹ ኣሎ። የማነ ህዝቢ ኢትዮጵያ ናይ መለስ ዜናዊ ኣሳእል ብምፅያኑ እናተሓጎሰ መለስ ዜናዊ ምስ ኤርትራ ዳግማይ ኩናት ኣየድልየናን እዩ፣ መንእሰይ ኤርትራ ኩሉ ፋሕፋሕ ኢሉ ከም ዝስደድ እንተጌርናዮ ኤርትራ ክትፈርስ እያ ዝብል ርእቶ ከም ዝነበሮን እዞም ብፍላይ ካብ 2007 ክሳብ 2010 ናብ እስራኤል ዝኣተዉ ከባቢ 30,000 ኤርትራውያን ስደተኛታት ብሓገዝ ወያነ ከም ዝሰገሩን እስራኤል እውን እንተኾነ ደባታ ከፊታ ብምቕባል ናይ ስራሕን መንበርን ፍቓድ ሂባ ብምትብባዕ ኣንጻር ሃገሮምን ህዝቦምን ክሰርሑ ሞራል ሂባቶም ኢሉ። ክቡራት ተኸታተልትና እስኪ ሕራይ ነዞም ስደተኛታት ወያነ ኣስገረቶም ንበል። ዶብ እስራኤል ካብ መዓስ እዩ ንስደተኛታት ክፉት ኮይኑ? ካብ መዓስ ያኸ እስራኤል ንኤርትራውያን ስደተኛታት መንበሪ ፍቓድ ዝሃበት? እዚ ውፁእ ሓሶት እዚ ኣብ ስዑድያ ካብ ኣፍ ማንኪ ዝወፀ ሕሱር ፖለቲካዊ ጥቐነ እዩ። ኣብ መወዳእታ የማነ ኣብ መንጎ ኤርትራን ኢትዮጵያን ብዙሕ ዝተረፈ ስራሕ ኣሎ ኢሉ ኣሎ። ንኣብነት ወደባት ኤርትራ ኢትዮጵያ ብኸመያ ክትጥቀመሉ ዝብል ገና ዘይተመለሰ ሕቶ እዩ ድሕሪ ምባሉ፣ ኣብ ጉዳይ ንግድን ምፍራይ ሃብትን ዜጋታት እውን ገና ኣብ ስምምዕ ከምዘይበፅሑ ገሊጹ ኣሎ። ብዘይካዚ ጸላእቲ ኤርትራ ዝበሎም ምስ ኢትዮጵያ ዳግም ኣብ ኩናት ክንኣቱ ይተኻትኹና እኳ እንተሃለዉ ንሕና ግን ብሜድያ ክንምልሰሎም ኣይመረፅናን ኢሉ። ኣብዚ ጉዳይ የማነ ዘየዝተውዓለሉ ነገር ነቶም ጸላእተይ ዝበሎም ቀጠር፣ ሱዳንን ቱርክን ኣብዚ ወርሒ እዚ ብኤርቲቪ መሊሱሎም ነይሩ እዩ። መዓስ እዚ ጥራሕ ወላ ንቴሌቭዥን ኣልጀዚራ እውን መሊሱላ ነይሩ እዩ። ብዝኾነ እቲ ኣብ ስዑድያ ዘካየዶ መደረ እውን ነቲ ኩሉ ህዝቢ ኤርትራ ኣብ ማሕበረሰባዊ መራኸቢታት ወይ ኣብ ናይ ደሌት ፍትሒ ማዕከናት ዜናታት ዝዛረበሉ ሕቶታት እዩ መልሲ ሂብሉ ዘሎ።
ክቡራት ተኸታተልቲ መስትያት ቤትና በሉስኪ ዘይተቆርፀ ሙሉእ መደረ የማነ ማንኪ ናባኹም ከነብሎሞ ምክትታልኩም ቀፅሉ። ምስቲ ሓደ ዕድል ዘይህብ ፀቢብ ግዜ ዝህብ ስራሕቶም ኣዛሚዶም ንዓኻትኩም ንህዝቢ ርያድን ከባቢኣ ነዚ ሰሚናር እዚ ንክገብሩ ፍቃደኛታት ምዃኖም ብስምኩም ከመስሊ ንደሊ። እዚ ሰሚናር እዚ ንቐፀልካ ናይቲ ኣብ ውሽጢ ሃገርን ወፃእን ዝካየድ ዘሎ ኣብ እዋናዊ ኩነታት ሃገርና ዘተኮረ ኩሉ መለያዊ ዲፕሎማስያዊ ይኹን ፖለቲካዊ ቁጠባዊ ምዕባለታት ኣብ ህንፃዊ ስራሓት ዝካየድ ዘሎ ሰሚናራት ትከታተል ወለኹም ብቴሌቪዥን ከምኡውን ብካልእ መራኸቢ ብዙሓን ኣብ ውሽጢ ዓዲ ብዝተፈላለየ ስነስልጣን ይካየድ ኣሎ። ኣብ ወፃኢ እውን በቲ ኣብተን ሚስዮናት ዝርከቡ ሓለፍቲ ምሽናት ኣምባሳደራት ኮኑ ተፀንቲ ጉዳያት ይካየድ ከም ዘሎ ትከታተልዎ ኣለኹም። ንሕና ግን መጋጣሚ ብካልእ ስራሕ ስለ ዝመፁ ነዚ ዕድል እዚ ካብኣቶም ብቐጥታ ክንረክብ ምክኣልና ዕድለኛ ባሲና ለዚ ንኣቶ የማነ ደብረኣብ ኣመኻሪ ፕሬዚደንት ሰሚናር ምትህብ እቲ መድረኽ ንዕቡ ገድፎ ከምኣካል ሰራዊት ዝተሳተፈሉ መኸተ
مخانو زعمت زي كزابوسي مزح بالكعتي نيرو كان قطتاوي وران مش عن ساعة مثل تسعة عشر منتز استجمارا نقطع عمد سلسة ورانا في እዚ ኩናት ኣብ ክተሸን ኣብ ክተሸን ብናይ ሰላም ስምማዕ ብናይ ኣልጀር ስምማዕ መስዓርፈ ድማ እቲ ወታደራዊ ምጥቃዕታት ሳብ ዝሓለፈ ዓመት ዝቐፀለ እዩ። ስለዚ ሓደ መልክዕ ናይ ተፃብኦ ወታደራዊ ኩናትን መጥቃዕትን እዩ ነይሩ። መዓል መዓል እዚ ወታደራዊ መደብ ንሱ ዝኸይድ ኤርትራ ቁጠባ ብክልቲ ያ። ስለዚ ናይ ኤርትራ ቁጠባ ተንፃብኦ ክፃወር ስለዘይክእል እዚ ቁጠባ ዝመንሓንቶ ኣለና ኤርትራ ዘለዋ ምንጭታት ናይ እቶት ክልተ ጥራይ ስለ ዝኾነ ቀዳማይ ናይ ኤርትራ ምንፃእ ዘሎ ናብ ሃገሩ ዝሰዶ ገንዘብ ካልኣይ ድማ ካብ ዕድለና ኤርትራ ዝረኽቦ እቶት ስለ ዝኾነ ነዚ ክልተ ምንጭታት ናይ ኣታዊ ካብ ኤርትራ ዝረኣ ሓሪና ቁጠባ ኤርትራ ብሓፂር ግዜ ክረክቦሽ ቁጠባ ኤርትራ ምስተረክቦሽ ድማ ህዝቢ ኣገዳ ጥሜት ኣገዳ እሰብ መነባብሮ ዝኾነ ባዕሉ ንፃር ሃገር እትስኡ ስለዚ ቁጠባ ናይ ኤርትራ ክንሽሾ ለና ዝብል ተራእዩ ነበር። ሳልሳይ እዚ ቀዳማይ ካልኣይ ኩናትን ቁጠባ መደባትን ምስራሕ ምስኣገየ ድማ እዚ መደብ ዝክንሕወቶም ንኽእል ኤርትራ መንእሰያ ካብ ሃገሮ ካብ ሓይታት ምክልኻል ከይተረፈ ብግዝሒ ከም ስደቡ ምግባር እዩ። ብዝብል ዕላማ ዓበይቲ ሃገራት ናይ ዓለም ተጠሊዐን ንኤርትራውያን መንእሰያት ካብ ሃገሮም ክወፁ ከተባብዓ ዝኾነን ኣውጀን ዝሰርሓሉ ናይ ኤርትራን መንእሰያት ፍልሰት መደብ እዩ። ከም ዝዝክርዎ ናይ ኣሜሪካ ፕሬዚደንት ባራክ ኦባማ ኣብ 2011 ናብ ኒውዮርክ ካብ ዝገበሮ መደረ ኤርትራውያን መንእሰያት ካብ ሃገሮም ንክወፁ መንግስቲ ኣሜሪካ ዘድሊ ምትሕባር ከም ዝገብረሉ ወቅዒ መግለፂ እዩ ነይሩ። መዓለ መዓለ እዚ ድማ ናይቲ ዋንቲ ናይ ኢትዮጵያ ቀዳማይ ሚኒስተር መለስ ዜናዊ ንሕና ንኤርትራ ክንዋጋኣይ ዝገየናን እዩ ኣብ መዓልቲ ኣማይቲ መንእሰያት ኤርትራውያን ናብ ኢትዮጵያ ሰፍሩ ስለ ዘለዉ ሓፂር ግዜ ኤርትራ ዝከላኸለና መንእሰይ ክልዋ ስለዘይኮነ ሰለሌትና ንኤርትራ ክንቆፃፀና ንፀኒ ናይ ምስ ተዛረበሉ መግለፂ ንሽክሮ ኢና። ስለዚ ናይ ኤርትራ መንእሰያት ፍልሰት ሓደ ካብቲ ወፅኢ ዝነበረ ሓንፂፅ ዝነበረ መደባት ኣብ ሙሉእ ዓለም ኣብ ትግበር ኢናያ ከምዚ ዓበየ ምትመፀነ መግለፂ ናይ እዚ ኣብ ሓፂር እዋን ኣብ ሰለስተ ዓመት 30,000 ኤርትራውያን መንእሰያት ኣብ እስራኤል ተኣትዩ ምኳኑ እስራኤል ጎባታት ሕሉ ትከናኸል ዝኾነ ይኹን ሰብ ብዘይፍቓድ ተኣቱ ዘይተፍቅድ ሃገር እዩ። እዚ መደብ ዝስርሓሉ ስለ ዝነበረ ግን ክሳብ 2007 ኣብ እስራኤል ዝነበረ ቁፅሪ ናይ ኤርትራውያን ምናልባት ካብ ምትን ታሕቲ ኢለ እዩ። ኣብ 2008 2009 2010 30,000 ኤርትራውያን ኣብ እስራኤል ኣትዮም ብመስርዕ ብነዊሕ መስርዕ ብቃፍላይ ኣትዮም ንምስ እስራኤል ተቐቢሎም ናይ መንበርን ናይ ስራሕ ዝሓደሩ ሂቦም ዕላማ ፍልሰት ጥራይ ዘይኮነ ኣብኡ ኤርትራውያን መንእሰያት ኣንፃር ሃገሮም ከም ዝሰገፉ ምግባር ሕፅፅ ዝነበረ መደብ ኣየር እዩ። ስለዚ እዚ ሓደ ካብቲ ኣንፃርና ሕፅፅ ዝነበረ መደባት እዩ። ነዚ ደሰሚ ናይ ዲፕሎማሲያዊ ከበባ ናይ ዜና ወፍሪ ናይ ስነ ኣእምሮ ኩናት ካልእ በቢ ዓይነት መደባት ተሓዊስዎ ዝተዋሃለ ንዕስተ ዓመት ተቐፀለ ብዙሕ መልክዓት ዘለዎ ተፃብኦ ኣንፃርና
እዚ ተፃምሮ እዚ ከቢድ ክሳራ ኣብ ልዕሊ ኤርትራ ህዝባን ኣውሪድ እዩ። መጀመርታ ኣብ 99 ክሳብ 2000 ዝተካየደ ኮይና ልዕሊ 20,000 መንእሰያት መስዋዕት ከፊታ ናይ ክልኦምን ልዕሊኦምን ዝኾኑ መንእሰያትና መውጋዕትን ስንክልናን ተሰኪምና ኣብ ልዕሊ ዝከቢድ ናይ ህወትን ናይ ኣካልን ክሳራ ድማ ፖለቲካዊ፣ ቁጠባዊ፣ ባህላዊ፣ ማሕበራዊ መደባትና ንድሕሪት ተጎጂቡ ምዕባለትና ተሓሊፉ 10 ዓመት ኣብ ልምዓት ክንበሎ ዝግባእና ዝነበረ ውዕዞ ተሰናኺሉ። ስለዚ እቲ ልዕልና ብስምክዝ ተፃብኦ እዙ ዝበረና ክሳራ ቀሊላ ይበረ እዚ ክሳራ እዚ ንሰከም እምበር ፀላእትና ክረኽቦ ወይ ከዓ ዝሓፀፅዎ መደብ ክረኽቦ ክፍፅሞ ክበፅሖ ከምዘይካኣልካ ዝተፈልጠ እዩ። ኣኽሲሮምና ክሳራ ስሕበበልና ብስዕርና ገር ይከኣል ኩሉ ዝከኣሎም ገይሮም ከምበርክኩን ኣይከኣል። ኣብ መጨረሻ ድሕሪ ናይ 20 ዓመት መኸተ ናይ ህዝቢ ኤርትራ ኣብ ውሽጢ ሃገር ንወፃእን ህዝቢ ኤርትራ እንደገና ተዓዊቱ ወፂኡ ማለት እዩ። ናይ 2018 ዓወት መቐፀልታ ናይ 1991 ናይ ናፅነት ዓወት እዩ። ኣብ 1991 ድሕሪ 30 ዓመት ቃልሲ ድሕሪ ከቢድ መስዋዕቲ እታ ኣይትኸውንን እያ ትበሃል ሃገር ነፃ ልዑላዊት ሃገር ኮይና ኣብ 2018 ድሕሪ ናይ 20 ዓመት መቕተ ድማ ኤርትራ ናፅነታን ልዑላውነታን ክትዕቅብን ክተውሕስን ክኢላ ማለት እዩ። ኣብ 1991 ድሕሪ ናይ 30 ዓመት ኩናት ንዓበይቲ ሓይልታት ናይ ዓለም ክንሳዕር ክኢልና ኣብ 2018 ከዓ ንበገና ንኻልኣይ ግዜ ንዓበይቲ ሓይልታት ናይ ዓለም ክንሳዕር ክኢልና ማለት እዩ። ናይዚ ዓወት እዚ መግለፂታት ክልተ እዩ። ቀዳማይ መንግስቲ ኢትዮጵያ ነቲ ንዓና ንምጥፋእ ካብ ሓለቁ መምርሒ ተዋሂብዎ ዝኣወጆ ኩናት ከም ዘብክዐ ወገን ናይ ኤርትራ ልዑላውነት ናፅነት ተቕበል ን26 ዓመት ዝተሓሰቦ ናይ ዶም ውሳኔ ብዘይ ቅድሚ ቅረት ክቕበል ምኽኣል እዩ። እቲ ኻልኣይ መግለፂ ናይዚ ዓወት እዚ ባይቶ ፀጥታ ናይ ሕቡራት ሃገራት ኣብ ሕዳር 2018 15 ሃገራት ናይቲ ባይቶ ፀጥታ እተን ናይተ 5 ቆምቲ ኣባላት ናይቲ ባይቶ እተን ቀንዲ ሃንደስቲ ናይ እገዳ ዝነበራ ኣሜሪካን እንግሊዝን ፈረንሳን ሓወስካ ኩለን 15 ሃገራት ብሙሉእ ድምፂ ኣብ ልዕሊ እገዳ ኣብ ልዕሊ ኤርትራ ዝበየርኦ ዘይፍትሓዊ እገዳ ክልዕላ ምግደለ እዩ። እዚ መግለፂታት ናይ ተዓወት እዩ። ህዝቢ ኤርትራ ስለምንታይ ክዕወት ክእሉ ስለምንታይ ነዚ ተፃብኦ እዚ ክስዕር ክኢሉ ምስጢር ናይ ተዓወት እንታይ እዩ ዝባል ክኸኩም ምስ ኣድራ እዩ። ብቐዳምነት ህዝቢ ኤርትራ ዝተዓወተ ፀላእቱ ስለዝደመፁም ይኮኑ ፀላእትና ስለዝደመፁና ይኮነ ንሳቶም እሞ ንዓንኸፍኩ ወሲኖም ተዓጢቆም ዝተኣሎም ንዕሳ ዓመት መመላእታ ሰሪሖም እዛ ዓወት እዚ ብድንጋፀ ናይ ካልኦ ዝተረኽበ ይኮ ህዝቢ ኤርትራ ክዕወት ዝኽኣለ ኣብ ልዕሊ ፀላእቱ ንምምካብ
ፀላቱ ኣላሽ ንምባል ንፀላቱ ንምስዓር ሓይልን ወቕዓትን ስለዝነበሮ ስለዘጥረ ስለዘረጋገፀ ኣብ 91 ድሕሪ 30 ዓመት ኩናት ስለምንታይ ተዓዊትና እንታይና ንፀላትና ምስዕር ሓይልን ወቕዓትን ስለዘጥረና ስለዝነበረና ተራእዩ ከትኾና ተዓጢቆም ኩሉ ዝከኣሎም ገይሮም ድሕር ዝበሉ ግፍዒ ኣይነበረን ድሕር ዝበሉ ፅዋር ኣይነበረን ግን ሓይልና በቂዕና ክንስዕሮም እዩ ኣብ 218 ድማ ንኻልኣይ ግዜ ሓይልን ወቕዓትን ስለዘጥረና ንወታደራዊ መረባቶም ንወራሮ ንቆጠባዊ ሸርታቶም ናይ ፍልሰት ናይ መንእሰያት መድቦም ንማሕበራዊ ፖለቲካዊ ዲፕሎማስያዊ ዜናዊ ስነኣእምራዊ ኩናቶም ንኩሉ ክንገልፅን ክንፅበር ክንስዕር ወቕዓት ከመፅሪ ስለዝኽእልና ተዓ ኩሉ ግዜ ብዛዕባ ሃብና ዲና ንዛረብ ተኺምና ዘና ዝንዝ ወይድልና ከምዝ ከምዚ ኮይና ና ዲና ንብል ደኻምና ከዓ ክንክሕዶ ይግባአናኒ ድኻም ስለዘለና ንዘኽማትናትና ከዓ ከንትውሶ ይዘለና ብዛዕባ ሕመትናትና ምዝራብ ግን ነቲ ዘለና ካብኡ ኣፀቢቑ ዝተዓፃፀብ ሓይልን ወቕዓትን ክኸውኖ ኣይግባአን ሓይልን በቕዓትን እንተዘይነብረና ሎሚ ከምዚ ኢልና ንዛረባ ይመሃለን ኣለና እቶም ከጥፉና ክቆብሉና ዝሓለሉ ዝተበገሱ ንሰርሑ ሰባት ሎሚ በየለዎ ንሕና ሎሚ በየለና መንሐዮም መንበቕዑ ምኳኑ ዝምስክርን ዘረጋገፅን ነገር ስለዚ ሓይልናን በቕዓትናን ክንፈልጦ ክንግንዘቦ ንዕቅቦ ኣገዳሲ ካልኣይ ምስጢር ናይ ዓወትና ቁንዕነት ናይ መስመርና ቁንዕነት ናይ ፖሊሲታትና ቁንዕነት ናይ ዝተኸተልናዮ ኣገባብ እዩ ኣብዝሓለፈ ዓመታት ብዛዕባ ፖሊሲና ብዛዕባ መስመርና ብዛዕባ ኣካይዳና ብዛዕባ ኣሓዛና ናይ ጉዳያት ብዙሕ ተዘርዩ ብዙሕ ጥርጠራ ተሰሚዑ እዞም ሰባት እዚኣቶም ኣይንክእሎምን ኢና ዓቕሚ የብልና ክንምክት ኣይንኽእልን ኢና ከጥፍኡና እዮም ክጥሕሩና እዮም ተመሳሲትና ንኽድ ኣብ ጎቦ ንፀጋዕ ኣይዋፃና ዝምክንያት ዘለና መስመር ተባሂሉ ብዙሕ ተዘርዩ ኣብ መጨረሻ ግን ቁንዕነት ናይ ሓደ ፖሊስ ቁንዕነት ናይ ሓደ መስመር ዘረጋግፅ ውፅኢት ናይ ዝሓለፈ 20 ዓመት ምኸተ ውፅኢት ድማ ተኸተልናዮ መስመር ቁንዕ ከም ዝነበረ ዘረጋግፅ እዚ መስመር እዚ ናፅነት ከለምፅእ ኣብ ናይ 30 ዓመት ቃልሲ ዝኽእለና መስመር እዩ ሕጂ ናፅነትና ድውላውነትና ክንሕቅብ ዝኽኣለና መስመር ድማ ንሱ እዩ ንዝመፅእ ግዜ መድረኸ ዝተኾነ ሃገርና ናብ ዝለዓለ ደረጃ ንክነብፅሕ ናብቲ ሃንቀው ንብሎ መፃኢ ክንበፅሕ ዘኽእለና እዚ መስመር እዚ ምኳኑ ክንጠራጠረሉ ኣይግባእ እዩ እዛ ዓወት ተመዝግብሎ ሎሚ ድሕርና 20 ዓመት መኸተ ኣብ ሓድሽ መዋእል ኣቲና ዘና ኢናክንዛረብ ባህሪ ናይዚ ኣቲናያ ዘለና ሓድሽ መዋእል እንታይ እዩ ኣብዚ ሕጂ ኣቲናያ ዘለና መድረኽ እንታይ ኢና ክንፅበ ንኽእል እዚ ኣቲናያ ዘለና መድረኽ ብክልተ ገልፀ ንኽእል ኢና መጀመርታ እዚ መድረኽ እዚ ንዓና ዓበይቲ ዕድላት ዝህበና መድረኽ ካብዚ ዝሓለፈ ን 20 ዓመት መኸተ
ሀይልና ወፂና ደና ብፖለቲካ ብቁጠባዊ ዓድሚ ብወታደራዊ ዓድሚ ስለዚ ንሱ ለብሶ ሓደ ዓድ ዕድል እዩ ምስተባዕሉና ኩነታት ኢና ካልኣይ ኣብዚ ዘለናዮ መድረኽ እቲ ምዕደና ዝፀንሐ ኩናት ተቐልጥሉ ዘለና ክንዛረብ ንኽእል ኢና ሎሚ ቀዳማይ ዕላማና ኣብ ልዕለና ነስተኣወጆ ኩናት ከመይ ገርና ይስዕር ዘይኮነስ ከመይ ገርና ሃገርና ንመዓብል ከመይ ገርና ሃገርና ንሃነፅ ኣብ እዋን ናይ ትዛማይ ንሰላም ከመይ ገርና ንሰርሕ ከመይ ገርና ንዞባዊ ምትሕግጋዝ ንፅዕር ሎሚ ከምቲ ማለት ዘይኮነ ኢትዮጵያ ብዓይኒ ሰብኢ ብዓይኒ ፀላኢት ርኢና ብዛዕባ ምክልኻ ንሓስበሉ ሎሚ ማሕባር ተሰርሓሉ ንኽእል መድረኽ ተኸፊቱ ዘለና ንዛረብ ንኽእል ኢና ሳንሳይ ብዓለም ደረጃ ውን ዝኾነ ኣብ ልዕልና ዝፀንሐ ተፃብኦ ከምዚ ፅቕ ኣይኮነን ሎሚ ፎክስ ሎሚ ቀልል እቶም ተፃብኦና ህፃና ንሰላ 20 ዓመት ዝሰርሑ እዚ ተፃብኦ እዚ ውፅኢት ከም ዘይብሉ ዝተምሃሩ 20 ዓመት ሓሊፎም ኣሎ ተፃብኦ የለን ማለት ኣይኮነ ተፃብኦ መንግስ ምን ሙሉ ብምሉእ ክተረፍ ማለት ኣይኮነ ሎሚ ዘጋጥመና ዘሎ ተፃብኦ ግን ከምቲ ዝሓልፈ ዝነበረ እዋን ተፃብኦ ይ በንፃሩ ሎሚ ምስ ኤርትራ ክትሓጋገዛ ዝደልያ ምስ ኤርትራ ሽልክነት ክገብራ ዝደልያ ዋላ ተቐደሙ ድልት ዝነበረን ግን ዝስከፋ ዝነበራ እገዳ ዘይፍዕሊ ኤርትራ ምስ ኤርትራ ምስራሕ ኣብዚ እዋን እዚኣ ይዋፃና ጠቕመና ዝብላ ዝነበራ ምስ ኤርትራ ሽልክነት ክገብራ ቁሩባ ክልዋት ዘለዋሉ ግዜ ምዃኑ ንቅድም ዝነበራ መሻርኩሉ ሽልክነት ዘንምዕባይ ቁሩባ ክምህለዋል እዚ እውን ዓበይቲ ዕድላት ክፈጥረና መዓለ ማዕለት ዓበይቲ ዕድላት ግን እዚ ንእትዎ ዘለና መድረኽ ቀሊ ከም ዘይኮነ ከበድቲ ተረርቲ ምክንያታት ዘለዎ ምኳኑ እውን ክንፈልጦን ክንግንዘቦን የድለየና እዚ ምክንያታት እዚ እንታይ እዩ ብቐዳምነት 20 ዓመት ዕድላት ኣብ ምጀምያ እዩ ኣብ 20 ዓመት ከምቲ ክንሰርሑ ዝግባአና ኣይሰራሕና እዚ ሓለፈ 20 ዓመት ናይ ሰላም ምህናት ዓመታት ነይሩ ተዝኸውን ሎሚ ኤርትራ ካሊእ ደረጃ ማሃለወት ነያ ብፍላይ ቁጠባዊ ዕድላትና ተኾኒፉ እዩ ስለዚ ድማ ኣብዚ እዋን እዚ ቁጠባና ንምሕያል ናይ ህዝብና ህንቀውታ ንምግላእ ንመእሰያትና ዘድሊ ዓይነትን ብዝሕን ናይ ስራሕ ዕድላት ንምፍጣር ተባኺቡ ዝፀንሐ ክብለታት ናይ ቁጠባና ንምሕዋይ ከም ልብና ክንሃንፀን የከኣልና ክተቐፅን ሃገርና ንምህናት ዓብዪ ግዜ ዝወስድ ዝተሓላለኸ ስራሕ ፅበና ክብሎ ክፈልጣለና እዚ ቀደማይ ዝኾነ ካልኣይ ግዶ ናይ ሰላም ጉዕዞ ጀሚርና ኣለና እንተበልና ሓቂ ድማ እዩ እዚ ናይ ሰላም ጉዕዞ ኣብ ውዱብ ነገር ውሕስነቱ ዘረጋገፀ ጌርና ክንወስቶ ኣይንኽእል ኢና ሰላም ከተውፆ ምስ መጣ ከዓ ክተወሕሶ ቀፃልነቱ ከተረጋግፅ ግዜ ፃዕሪ ልቦና ዘለዎ ፖሊሲ ምኽታል ይሓግል ተሳዕን ሓደ ናፀለት ኣምፂና ሰላም ረኺብና ድሕርሎም ኩናት ኣይንርኢን ኢና ዝብላ ተሓሳስባ ነርና
السلام دين شو حتى عملت رئيس هاي المشروع تسعى شو مدن ثلاثة أنا كم سيدة إذا حكينا عن هذا المسألة أتسأل نفت اللي هو نخخوين ودول وفصل مخوين ما تسأل ربطات العائلة رويان كوينات كم ديروه مقبر إذا السلام جي جينا خسر حالو زي الله مخوين وفاتت عليك نازل سلام زي انتفاق بغرز وقلو روحي كافتان لحالي كزار بولي جد السلام زي جينا اقرو تخلو حمد الله مغسوا حسن بديو بددنا انت بديو اتفق انا خلو سانسای نزدیک به گزی کبیت گرو نیزوانا لعلم کنات استحلال خلقانی لعلم کنات نبیه دالو استحلال فن حیکات از خبری نتای مسلالو کل خفوت کتات موزلو ادوسوم نبیم و محبش کتاب استقراص و همه نورتی نم زمگرتی نتران أي تركي أي قطر أي سودان زلتي نحن نعزل عليها ونحن نعزل نتصاب عليها ونتصاب عليها ونقلت من نحن دولة ونقلت سيئة وزين إثرات أي استمتع فلا وزي حدا معسكر تفكروا لو بخبارنا لو إحنا ما تنزلوه كبيع القرآن استمتع على ما دولوه السلام عليكم ورحمة الله وبركاته. سبزت زدنا يا خلاني هنا مرو رد سلام لي خلاني استحلا على خد مخالوك من جبلنا. نيزوبا سلام نمتع سلام حلنا وسومن نيز سلام سوكم على ذكرنا يوم سلام حلنا نمتع حلنا كنا فاتنا سومن من جينا خبرنا كنا فاتنا أمو بإفران إتكاء سوالي وكبت حسن بسوال سمو المحلو وزول وفلطات من سوال قراج القرية أن إتكاء زولو من دورتات من محوص تبكت مخانو عن كل مخطط جدنا على مرة لإفران سوالي إتكاء زولنا قراج القرية نعمل لك كان أفريكا زولنا والتحبات وهدى تنبسا مخانو استفدتين لازم نقبر جد أبسودان دلو جينا زي ترى أبوك يا رب مستبقى دلو فرطة دلو فرطة دلو مبسودان جينا شجران دلو وإن نجبو في مرقاتي جينا جيربو لاتي تحالفة مدرافة شكنا منتحبا بدخل خي مستدلي أي بنام دلو وزي أبكوا بنا أتوبا بنا خوي أخذناي كان هو أي بعلم درجة زنبو أكايدا فلا كان يعلم درجة فلا فكرنا أمريكا فكرنا بحاجة لا توصل الوطن كل يوم يقولون أبوك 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 أمريكا نستان إذن أكبر زلنا مدرة لا توصل الوطن تنوه تقبره هنا تتصالون بعد أكرا زي ما نرلو سواء تقبره كنت تجزي فتينهم كنت تجزي تسحيهم غير أن يدوم جهرهم وصعد أبادرة بيقول قولوا فسعينا بكل الصوم اجترع بيوه وقناه في المدفوه ولا سنة الخطرية زي سعى تقلوه زي تقلوه وفي تقلوه وخلوه قربات زي كله وتصابوه في دائم إفراجنا عظم اللهم يقول لهم كان إلا لك كم تعيني في الحساس والزيدان وقناه في المدفوه بقى كنا كنا نبيه وكتاتر وزلنا مسكر في المدفوه ومزلوها بقناه زي كله وقناه في المدفوه سلازي مدربات عندنا وإن كان حتى كم تقول ده تحسب يوضع عليه فأيمان يتنا أدرنا أدامنا تأسيه ليه تفتحه تسلح الخينا خوين الخينا عبيت حتى لا تعلمنا ويحد القوان لما كان نقرأ تعلمنا بدون فرق الجنة كيرا سعنا بالنسبة للقناية الضحي جاء كيرا زلنا مدرا كايدانا مجمبا تنقو وقونا قال أي أرحيكم زي تصمت
ክኸውን ኣለዎ ሳልሳይ ወድዓዊ ክኸውን ኣለዎ ካብ በዕላዊ ስምዒታት ካብ ስምዒታዊ ተሓዛነ ጉዳያት ዝረሓቀ ክኸውን ኣለዎ ራብዓይ ድማ ኣግማዕ ውፅኢታዊ ውፅኢት ዘምፅእ ክኸውን ኣለዎ ስለዚ ካይዳና ዝሕጂ ንኣትዎ ዘለና መምረት ረቂቕ ወይ ፅቡቕ ኣርሒቑ ዝፅምት ወድዓዊ ኣድማዒ ኣካይዳ ሒዝና ኣንከይዳ ዘለና ዓበይቲ ዕድላት ኣለና ጉድምታት ኣለና ነዚ ክልቲ በዚ ኣገናዚብና ፅቡቕ ብዝኾነ ሃወኽ ዘይብሉ ስምዒታዊ ዘይኮነ ናይ ልቡ ጥራይ ዝርኢ ዘይኮነ ኣርሒቑ ዝፅምት እሞከዓ ውፅኢታዊ ዝኾነ ካይዳ ዝባዕ ዝኾነ ካይዳ ናተሓዛን ክህልወና ህልና ስለዚ እንታይ እቲ ሒዝናዮ ዘለና ምነባ ናበይ ገፅና ኢና ንኸይ ዘለ እንታይ ቀዳምነታትና ዝሓዲሽ ወ መጀመርታ ቁጠባ ምህናት ቁጠባ ምህናት ንሕና ዝሓለፈ መድረኻት ናይ ቃልስና 30 ዓመት ናይ ዝረካ ቅርፂ 10 ዓመት ናይ መኸተ ብምንታይ መኪትና እንተዳኢትና ብተወፋይነትና ብዓቕሚ ሰብና ብመስዋዕትና ብምፅመምና ብትዕግስትና ብፖለቲካዊ ሓይልናን ዓቕምና እንዳበና ዝመፀ ህንፃ ወራሪ እናበልና ኢና ሓሊፈ ገንዘብ ስለዝነበረና ኣይኮነን ቁፅሪ ስለዝነበረና ኣይኮነን ብዝሒ ስለዝነበረና ኣይኮነን ኣፅዋፍ ስለዝነበረና ኣብ ልዕሊ እቲ ንቕዓትናን ተወፋይነትናን መስዋዕትናን ፖለቲካዊ ንቕዓትናን ንዳበና በዝሒ ተዝነበረና ሓይሊ ናይ ቆጠባ ተዝነበረና ነገራት ቀዲሙ ክብልኦ ክኣለ ና እዚ ስለዘይነበረ ግን መኸተና ቃልስና ክነውሕ መስዋዕትና ክዓቢት ዝንበል ኣብዚ ንኣትዎ ዘለና መድረኽ ብዛዕባ ብዙሕ ንዛረባ ይንኽእልና ብዙሕ ህዝብና ኩሉ ዝፈልጦ ሰብ እዩ ቆጠባና ክንዕብግን ዓቕሚ ኣለና ዕድል ኣለ ቁጠባና ድሕሪ ዓዕቢና ከዓ ካሊእ ከም ሃገር ዝህልወና ዓቕሚ እንተላይ ወታደራዊ ምክልኸላዊ ንዓቕምና ክንዕቢ በቲ ዝግለ ደረጃውን ክንክእል ኢና ማለት ቁጠባ ወሳኒ ቁጠባ ወሳኒ እዩ ዝተማለ ዓቕሚ መታ ንክህልወና ሃገርና ዘይትግፈር መታ ንክኸውን ቁጠባ ወሳኒ እዩ ምክንያቱ ዘይ ቁጠባ ናይ ህዝብና ሃንቀውታ ከነማና ኣይንኽእልና ናይ ህዝብና ኣረፍታ ህዝብና ዝፅበዮ ዘሎ ነገራት ከነማና ኣይንኽእልና ነዚ ብዙሕ መስዋዕቲ ዝኸፈለ ህዝቢ መስኡ ከም ዝረክብ ክንገብር ኣይንኽእልና ንመንእሰያትና እቲ ዘድልቢ ዕድላት ክንፈጥረሎም ዘድልቢ መፃእ ክነኩሰሎም ኣይንኽእልን ናብዘይ ሓያል ስለዚ ቁጠባ ወሳኒ ንሱ ጥራይ ኣይኮነን ኣብ ዓለም ብዘይ ቁጠባዊ ሓርነት ፖለቲካዊ ሓርነት የለን ምሕራለካ ክንፅላይ ከሊኒ ቀፃል ይኸውን ንድሕርትኻ ኮንካ ኩሉ እዩ ዝነፍረካ ኩሉ እዩ ዝድንደረካ ኩሉ ይወስድለካ ስለዚ ቁጠባዊ ሓርነት ውሕስነት ናይ ፖለቲካዊ ሓርነት ስለዝኾነ ቁጠባዊ ሓርነት ንርከብ እቲ ሓደ ተሰሪዑ ዘሎ መደብናት ንጓየሉ ዘለና መደባት ኣብዚ ተን ዕላማታት ንፅራት እ ቁጠባዊ ሓርነት መረጋገፅ ንኸመይ መጀመርታ ኩሉ ግዜ እምነትና ንሕና ኣብ ዓቕሚ ሰብ ስለዚ ተቐዳማይ ዝመፅእ ትምህርቲ ሞያ ሞያዊ ክእለት ሞያዊ ስልጠና
ኣፍራይነት ናይ ነፍስ ወከፍ ኤርትራዊ ዜጋ ኤርትራዊ ዜጋ ክንዕብር ከላለና መርእሰያትና ከምዝመሃሩ ዝለዓለ ደረጃ ናይ ሞያዊ ስልጠና ክንዘልዎ ኩሉ ኤርትራዊ ዜጋ ድማ ኣፍራይ ከም ዝኸውን ክንገብር ወሳኒ እዩ። ኣብ ግዜ ቐፂ ሓደ ንዓሰርተ ዝመጨረሓ ነሩና ዝነበረና ዋዕዲ ናይ ምዝሒ ዝነበረና ዋዕዲ ናይ ገንዘብ ናይ ቆጠባ ናይ ኣፅዋት ሓደ ሰብ ንዓሰርተ ብምምጣም ጥራይና ክካቶ ኮይኑ ኣብዚ እዋንቲ ከዓ ኣፍራይነት ራ ክንዕጎትና ዘና ናይ ሓደ ሰብ ኣፍራይነት ኣብ ኤርትራ ንዓሰርተ ሰብ ኣፍራይነት ኣብ ካልኦት ሃገራት ከምዝኮኑ ክንገብሮ ክትና ዘና ከምኡ ገብር ንክእል ድማ ትምህርቲ ዝሕራሎ ኮይኑ ሞያ ዝሕራሎ ኮይኑ ናይ ስራሕ ባህሊ ዲስፕሊን ኣሎ ድሕር ኮይኑ ፅፉፍ ምሕደራ ኣሎ ድሕር ኮይኑ ውዳቤ ድሕር ኣሎ ዝፅላእ ኮይኑ ስለዚ ነዚ ናይ ሰብና ዓቕሚ ንምዕባይ ኣበርትዕና ክንሰርሓሉ ናይ ሰብ ዓቕሚ እናክንዛረብ ከለና ኣብ ውሽጢ ሃገር ዘሎ ናይ ሰብ ዓቕሚ ጥራይ ዘይኮነ ኣብ ወፃኢ ዘሎ ናይ ሰብ ዓቕሚ እውን ኣብ ዝተፈላለየ ወርናዓት ናይ ዓለም ዘሎ ናይ ኤርትራውያን ናይ ምሁራትን ናይ ሞያንን ናይ ሞያውያንን ቁፅሪ ዓብዩ። ስለዚ ነቲ ኣብ ውሽጢ ሃገር ዘለና ነቲ ወፃኢ ዘለና ተደኣ ወሲኽናሉ ዘለና ዓቕሚ ሰብ ብግቡእ ክንጥቀመሉ ተተኣኽኢልና ቀዳማይ ዝዓለ ንብጫ ንምህናት ናይ ቆጠባ ስለዝኾነ ትምህርታውን ሞያውን ዓቕሚ ንምግዳል ኣበርትዕና ንሰርሕ ኣለና ኣበርትዕና ከዓ ክንሰርሕ ኣለና። ካልኣይ ኣብ ናይ ቆጠባ መደባትና ዝመፅእ ትሕተ ቐልፂ ኩላትና ንፈልጠኛ ብዘይ ትሕተ ቐልፂ ዘመናዊ ቆጠባ የለን። ስለዚ ሕተቐልፂ ናይ ሃገርና ንምዕባል ኣበርትዕና ክንሰርሕ ኣለና። መጀመርታ ዝምፃ ዝኾነ እዚ ወደባት ማፅዕን ዓሰብን ምህናት ክልተን ወደባትና ተዳኺለን ከምዝፀንሓ ዓሰብ ብፍላይ ዳርጋ ዓት ውዒድ ኮይና ከምዝፀንሐ ክትሰርሕ ከምዘይፀንሐ ኩላትና ንፈልጥ ቅድም ብስራዓ ዝነበራ ወደባት ኣብ ቀይ ባሕሪ ሎምድሕሪ ዝተሪፈና ኣሎ ድሕሪአን ዝነበራ ሚዛን ዘይነበራ ዘይነበረ ወደባት ካብ ቀይሕ ባሕሪ ሎሚ ንዓና ሓሊፈና ኣለዋ። ስለዚ ወደባትና ኣፍረይቲ ተወዳዳርቲ ስሉጥ ኣገልግሎት ዝህባ ንሃገር ዓብዪ እቶት ዘምፃ ንማይታ ሽሓት ኤርትራውያን ናይ ስራሕ ዕድል ዝፈጥራ ንክኾና እዚአን ክልተ ወደባትና ምህናት ቅድም ዝሰራዕ ናይ ተተቐፂ ገደብና ጀገርናያ ተተሓሒዝና ንሰርሓሉ ድማ ኣለና ማለት እዩ። ወደባት ክንብል ከለና እቶም ወደባት ጥራይ ኮነን ምስእን ንኸይድ ዓበይቲ ዕድላት ስለ ዘሎ ናይ ተተቐፂ ናይ ነፃ ዞባ ዝተፈላለየ ካሊእ ናይ ስራሕ ዕድላት ናይ ቆጠባ ወደባት ስለ ዘሎ ብሰፊሑ ስራ እዩ። እዚአን ወደባትና ዝሰርሓሉ ዝዓያሉ ኩነታት ምፍጣር ከም ቀዳምነት ተባሂቦ ዝዋዚ ስራሓሉ ሎ ማለት እዩ። መዓለ መዓለ ወደባት ግን ወደባት ንበይኑ ስለዘይኣክል መሳለጢ ኣድዮ ማለት እዩ። ፅርግያታት መንገዲ ባቡር ናይ ነዳዲ ሻምቆታት ናይ መጓዓዓዚ መስመራት ምህናት ስራሕ ተጀሚሩ ይስርሓሉ ኣሎ። ቀዳምነት ዝስርሓሉ ዘሎ ካብ ዓሰብ ናብ ኢትዮጵያ ዝኸይድ መስመር ንግቡእ ንክዳሎ ንክሰፍሕ ንገልግሎትሉ ክኸውን ምርብራ ዝግበረሉ ኣሎ። ካብ ባፅዕ መስመራ ካብ ባፅዕ ንነፋሲት ብነፋሲት ደቀ መሓረ ካብ ደቀ መሓረ ንሰርሓ ሰንዓፈ ዝኸይድ ካብ ደቀ መሓለ ንተራእኒ ካብ ተራእኒ ንመረብ ዝኸይድ
كان بقى محارة العاملين بالدفرة لبارتو بالسلطان كان تسلم يا أبو حجر الأخبار على خير صداقة طالب وارزين وتو على وفرز كبارو بزولو لا بسجارو لا بسحو لا بحبايو زولو لا بوارو صح بخير هذا الوالد في وارزين ناي صدقاء مدبات رايزي قولي ناي مقدر وامور مدبات المجمار هذا إفران على إثيوبيا هذا إفران على السودان مخيم مجلسات وامور المتلاون ومسرحات تجمعوا أما دم أكو أبناء زواوي من رأس الترفيه تتحيزوا السعر لله توصيكم أبناء مسجد الرؤية من قدام لتما سرحان زبلاد سبيلا فهو زي تفليع علي مدام تتحيزوا لنا هي سعاتي لإفران استغربا بزي ملوز إزنايا زمنا عبيت كمحاوي لأنهم يحاولون أن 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 أو عسل ما يسلا سما ميجاوات ما يتحط عقلي ما يتحط على الدين خواتر أبى أسعد ما معلق أنت فلا ما يتحط على الدين ما عسلا ميجاوات ما يتحط أضرب مقوله مرم رابي مرم رابي وحسنا نتي نبغى سلم زلنا لا يوجد ما صح من الرجال من الرجال ما يتحط على الدين وزين يتحط على الدين ما لا أهدر زمكت زبوني نفس وقت زيدا نبراتي مركت زبونو زيدا تحبيت زبوناتنا أمل أقدر زرع أقول خبر فات لي أكثر زبون سعة مدواتنا الجميل وصل حبيب الله ما هي كان أقدر داس نجري زي ما جب سبع حبيب نجري لنا تقول لنا نجري من قصة سدر هو تيمن الجماعي عبيت مدواتنا كايدا كأنه على غابتي أسطر هنا في المنظومة دوارة تحالف عميطات من عقوم وخادنا مثلنا يمائم كان مجمع فضل سنة جميعنا سنة زمالة مائنا كان رسول صرحا كثنا سرح تسألنا إلى رويد هاري أسرح كلين عمل دارقا بحد رجال لنا تسألنا لنا إلى مزارة مخير حد أربعة تنبتيحة مشتبتي مليار كيبك متر نايمائنا أمزح لك عميطات كلوا هاري وكإجازنا قد سأل المواهبين وزهر الله بأي منانه إذا ما يزد المواهبين وإذا ما يزد المواهبين وقصد الضيطانه قلتي كواهبين وزهر جبوتا لكتماتاتنا لفابركاتنا لحرشاتنا لبوضواتنا لكبنسك كزرقح دلوه ومسمارات نعم نفس وقت قدوه ومحجوه ومخبنسك كزرقح دلوه ومسمارات عبيس من الأولين عبيت الله الحلم صلح الله ومسمارات وزهر لأنه راح نتاك وسيكا لأجل يقول لأنك أنك وسيكا عبيت مدبات وتحيث سبحان الله بعقلنا بعقل وشرفتنا بعقل أو فرتي بسرحان الله مبارك وطاروه قد يكون في المسؤول في جيدة سانساي أفراي كفان لأيك الطبالة لأنه تحتغلت بسرح أقل داسي وزي البقو وطلاق مع بلاجيني أو تقول له تأي حساب لا تقول على سبحانه لا تقول سبحانه لا تأتوا سبحانه من مزيس النصر وتفرح قال قلت الله سبحانه لنا أو ما كرشة أب عسى أب طريق أب كرشة أب رياح المسرح أب سنع أب سفر علي أبو بلطات سفعت مدبات حزنان سرح لنا أبدو مدام تملك حرم وما بستطلت حزي مدوات هالو بهزبي زيقاتات بعدتات بمحبار قومات ومشتاعدات تتحزنو بلا يوشتاعد راو فرتي بلا يوزع هذا راو فرتي استتحزي مدوات هالو حدا خبكي عبيت أما تقير نارو زلنا من أي وفري مسحب مدواتنا أبقربان فلا زلو وفلا يمشعليانا يزلو وفرتي تران معواي إلى سرح دلنا لا
ድሮስ ተበጋገሰን ይጀመረ ናብቲ ሃገር ኣትዮም ሰርሑ ጀሚሮም ዘለዉ ኣብ ፈርትኻት ዝሃገር ስለ ዘለዉ ነዚ ተንዓብን ተነባብዕን ንሰርሕ ኣለና ማለት እዩ። ስለዚ እቲ ፍራይ ቆጠባ ከምኡ ንሰርሓሉ ዘለና እዩ። ካልእ ዓብዪ መደብ ሒዝናዮ ዘለና ማሕበራዊ ግልጉሎታት ምስፋሕ ኣብ ኩሉ ከባቢታት ናይቲ ሃገር ብፍላይ ከኣብቲ ብቑዕ ኣገልግሎት ክበፅሖ ዘይፀንሐ ከባቢታት ናይ ሃገርና መሰረታዊ ማሕበራዊ ግልጉሎታት ማይ፣ ጥዕና፣ ትምህርቲ፣ ፅርግያ፣ መነባብሮ ዘመሓይሽ መደባት እዚአን መሰረታዊ ዝኾና ናይ ነፍሲ ወከፍ ዜጋ መሰረታዊ ጠለባት ክረኽቦ ዘለዎ መሰረታዊ ግልጋሎታት ብምምላእ ካብዚ ዓመት እዚ ጀሚሩ ብሰለስተ ክሳብ ሓሙሽተ ዓመት ዝኸይድ ባጀቱ ዝተሰላዓሉ ሰፊሕ መደባት ሒዝና ኣለና። ነፍሲ ወከፍ ዓዲ ኣብ ውሽጢ ኤርትራ ነፍሲ ወከፍ ከባቢ ናይ ኤርትራ ብዙሕ ሓደ መሰረታዊ ኣገልግሎታት ናብ ህዝቢ ከም ዝበፅሕ ምግባር ተተሒዙ ዘሎ መደብ ኣለዎ። እዚ ተቐዳማይ እዚ ትንጓሉ ዘለና ቁፅሪ ሓደ ዝስራዕ ናይ ቆጠባ መደባትና እዩ። ንረባርቦ ዘለና ቅድሚ ኩሉ ኣተኮርናሉ ዘለና ኣንስትዩ ምክንያቱ ዘይኩ መራሕቲ ነገር ክንግበር ስለደይከዓ መሰረታዊ ፀለብ መሰረታዊ ግልያት ንህዝብና ንስ እዩ። ካልኣይ ድማ ንስሕ ሓዝና ካሊእ መደባትና ክንግበር ኣይ ካልኣይ ሒዝና ዘለና ንገብ ዞባዊ ሰላም ምርግጋእ ከም ዝውሓስ ዝምግባር ምፅዓር ዓንቲ ወይ ዝበልና ድሕሪ 20 ዓመት ሰላም ምስ ኢትዮጵያ ርኽና ኣለና ንብል ኣለና። እዚ ሰላም እዚ ውሕስነት ከም ዘለዎ ክንገብር ክንጠቃ ኣብ ቀርኒ ኣፍሪቃ ሰላም ክመፅን ክንተሓባበርን ወደፍ ክህሉን ኣብ ሙሉእ ቀርኒ ኣፍሪቃ ንብል ኣለና። እዚ ውሕስነት ክህልዎ ንሰርሓሉ ክንደእል ኣለና። ኣብ መንጎና ናብ መንጎ መሻርፍና ዝኾነ ሃገራትን ናይ ሽርክነት መደባትና ክነዕብል ኣለና ንብል ኣለና። ኣበርትዕና ክንሰርሓሉ ዘለና መደብ እዩ። እዚ ቀሊል መደብ ኣይኮነ ናትና ናይ ኢትዮጵያን ዝምድና ኩነታትን ከመይ እዩ ዘለዎ እና ድሕር ተዛሪብና ዝምድናና ክሳብ ሕጂ ምስ ኢትዮጵያ ኣብዚ ሓለፈ 10 ወርሒ ማለት እዩ ናይ ሰላም ስምምዕ ኣብ 9 ሓምለ ኣብ ኣስመራ ካብ ትፍረር ፅቡቕ ኣለልና ክነዛርብ ዘለና ፅቡቕ ዝምድና ኣለና ብሓባር ንሰርሕ ኣለና ንመያየት ኣለና ኣክም ክንፀባእ ክንተሓጋገዝ ምፅዕር ኣለና። ስለዚ ዝምድና ምስ ኢትዮጵያ ፅቡቕ ኣለልና ክንግንግቦ ንኽእል ኢና። እዚ ግን ከምቲ ዓንቲ ዝበልኮ መጀመርታታ ክሳብ ሕጂ ኣብ መንጎ ኤርትራን ኢትዮጵያን ተመፂሑ ዘሎ ስምምዕ እቲ ብጫዓተ ሓምለ መስመራ ዝተፈረመ ስምምዕ ድሕሪ መስከረም ኣብ ጀዳ ዝተፈረመ ስምምዕ ወናሎ እዚ ብጀዳ ዝተፈረመ ስምምዕ ግን ካብቲ ናይ ኣስመራ ዝኾነ ይኹን ትሕዝቶ ልሊ የብሉ ዳሕሪሳብ ሕጂ በፅሕና ዘለና ስምምዕ እንታይኣትል ሓሙሽተ ነጥብታት መጀመርታ ኤርትራን ኢትዮጵያን ናይ ሓድ ሕደን ናፅነት ልኡላውነት ግዝኣታዊ ሓድነት የኽብራ ክኽብራ ዝሰማዓ እዩ። ስለዚ ኤርትራ ናፃ ልኡላዊት ግዝኣታዊ ሓድነታ ግዝኣታዊ መሬታዊ ሓድነታ ዘውሓሰት ሃገር ምዃና ኢትዮጵያ ተኣመን ኣላ ማለት እዩ። ኤርትራ ከዓ ኢትዮጵያ ናፃ ልኡላዊ መሬታዊ ግዝኣታዊ ሓድነታ ዘውሓሰት ሃገር ምዃና ድማ ኤርትራ ተኣምናለስ ትቀደመ ኣብ ናፅነት ኣብ ልኡላውነት ኣብ ምኽባር ግዝኣታዊ ሓድነት ዝተማይኮሰ እዩ። ካልኣይ ኣብ መንጎ ኤርትራን ኢትዮጵያን ዝፀንሐ ናይ ኩናት ኩነት ኣብ ቅድኢ ኩናት ወዲ እዩ ኤርትራ ድሕሪ ሕጂ ኣብ ሰላምን ምሕዝነትን እየን ዘለዋ ዝብል ካልኣይ ንጥሚ ናይ ትስምዓ ሳንሳይ ከም ነፃ ልኡላውያን ሃገራትን ኣብ ሰላም ዘለዋን ኤርትራን ኢትዮጵያን ኣብ በበይ ንዕውድታት ቁጠባዊ፣ ማሕበራዊ፣ ዲፕሎማስያዊ፣ ፀጥታዊ
كتحبابرة كتحقاقزات تسمامي عنها رابعي نايدو بوصاني كان كبره وعن كتبقر تسامي عنها حمشان الماء كنتي الحقرات لنايدو بوا سلام متحببا وهذا تصريحات صامية إذن تحصلنا تسمينا بزي كازي أبتعت حملة استفرما أمسكرا ما بجدا استفرما تسمينا تسامع الجي أمومو إفران إجابيان استمسحة زخوني يقول تالي تسمينا يلا تسمع سحجوز حنا لدينا زيادة إذا سمع المعزم حفشة وصل المغنى زرزرة وصل المعات اليوم وفي الله يتعطي لا يمتحق أسم المعزم بها أمو بأتران الجبيان نكد كمين مخوني وغمين نكد زكايد أمو بأتران الجبيان الجبيان أي إرترا ودبات كنت قوم لها لازم ودبات لازم تقلنا الجبيان ودبات لإرترا زغزغ حق تاع مصايب مغولين تبيان الاطراء ودوات الاطراء تتقل لنا تبعي مسلي دلوا تبعي اللي تعمل تتخل بروه كل التطاي كل حنا نمو رب دو التطاي مثل ويكبري ما يزيد كفرت ما يزيد أبو دو التطاي ببعض جينا زي جمال السحر طول زي قطعت الاطراء إثيوبيان زغاتات إفراد إثيوبيان زنورو زغاتات إثيوبيان إفراد زنورو زنورو ناي مبار ناي مسرح نبرت ناي مطراي وفري ناي مكان مسرات كما يزول أموغو إفراد إثيوبيان زنورو ناي مبعزة سنوية انتاي مكان لإفراد إثيوبيان أطواق الله مكان لإثيوبيان إفراد أطواق الله مهمة إنسارة كانت من بين الخطتات كمل لسه الموضوع أمو بخلتي أو هجرات كساب الجزء الرجل بمرور منه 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 كساب الجزء الرجل بمرور زيت تدباري على توصها عند الطالب بسم الله تدباري نايدوب وصاني بريد كسار عمجي فلا تلو نايدوب سبب معنى البحر نايدوب بإنساز البحر حدش هنا قدم تولي دوب إرفان إتبقى أبتتش حين كريتان بوصاني كوميشن دوب حنسي جيد كوميشن دوم لكريتين هجرات ازيهو تدوم لكريتين هجرات بعد ما انا ارتراعات ارتراعات الكابيرو اقدش هم كريتاك مع عصر تشوف شو عصر شو عتعمل عصر شو عتعمل بعصر سنستطري مستوى السنج ده هاي وقت بتش هم شو منتن اتي كوميشن ابايتا عنوز كتنكت مدام ديرمو صراحة ما يبغى الناس تستقاموا سنزيه تقالوا وتعلموا ده بريد تتكلم أنا قل نفس وقف عندي تتكلم له بوتا بيجي بس كارتا أزيد وزراو وزخنا من ربي أشفي بوتا سنزي ضبنا إنترنت إذا كان فعال أنا مستحيل سنتن استمر كتن حدش بحيث سنتن زي ما كنت دوم يلا كلام زود تاريخ دم التائه بحرنا جينا أبروراوي مريت مع إثيوبيا مع إيرترا أبروراوي مريت مع إيرترا سراويت مع إثيوبيا بعد ما مريت مع إيرترا نيوخ معنا جينا بعد ما مع إثيوبيا سراويت جينا مع
ናይ ኢትዮጵያ ምምሕዳር ኣብ ልኡላዊ መሬት ናይ ኤርትራ ኣሎ። ስለዚ ተርፍ ዘሎ ሰራዊት ናይ ኢትዮጵያ ካብ ልኡላዊ መሬት ናይ ኤርትራ ወፂኡ እዚ ቦታታት እዚ ኣብ ምምሕዳር ናይ ኤርትራ ከም ዝምለስ ምግባር እዩ። እዚ ጉዳይ እዚ ክልቲኦም መራሕቲ ክልቲአን ሃገራት ክልቲኦም መንግስታት ተሳሚዖምሉ ዘለዉ ነገር እዩ። መዓስ ዝኸውን ዝበሃል ሕቶ ኣብ ንሳምዓሉ መዓልቲ ክገብሮ ተረጋጊና ንኸይድ ኣለና። ስለምንታይ? ስለምንታይ ኩነታት ናይ ኢትዮጵያ ዝፈጥሮ ዘሎ ጉዳይ ኣብ ኢትዮጵያ ሎምቲ ካብ ዝመፅእ ቀዳማይ ሚኒስተር ኣብይ ናይቲ ሃገር መራሒ ካብ ዝኸውን ወያነ ካብ ስልጣን ተገልዩ ካብ ዝኸይድ ዓመት ፈት ኣብዚ ዓመት እዚ ኣብ ኢትዮጵያ መፅ ዘሎ ለውጢ ዓብዪ ቀሊል ኣይኮነ። ካብቲ ብዙሕ ሰብ ትፅቢት ዝገበረሉ ንላዕሊ ለውጢ ኣብንታዊ ለውጢ ኣብ ኢትዮጵያ መፅ እዩ። ግን ከዓ ኣብ ኢትዮጵያ ኣብ 27 ዓመት ናይ ወያነ ዝተበላሸወ ነገር ኣብ 27 ዓመት ናይ ወያነ ብላይ ዘኮነ ቅድሚኡ ኣብ ግዜ ቀር ቅድሚኡ በዚ ሃይለ ስላሴ ዝተበላሸወ ነገር ኢትዮጵያ ብሓደ ዓመት ከተሕርዮ ኣይከኣለትን። ኢትዮጵያ ብሓደ ዓመት ከተሕርዮ ምፅባልን ቁንዕ ኣይኮነን። ምክንያቱ ዝተሓላለኸፅገን ስለዚ ኢትዮጵያ ብኣዝዩ ዝተመሓላለኸ መድረኽ ናይከም ዘላ ኩላትና ንከታተሎ ዘለና ናይ ኢትዮጵያ ማዕከናት ዜና ክከታተሉ ይኹም ሰምዖኹም ክርእዎኹም ኣብኡ እዩ ዘሎ። ኢትዮጵያ ብዛዕባ መንነታ ብዛዕባ መፃኢኣ ትከራኸላና ዝእዋን እዚ ርእሰ ከተማ ናይ ኢትዮጵያ ኣዲስ ኣበባ ናይ ሜድያ ዝበሃል ሕቶ ሓደ ርሱ ኣርእስቲ ናይ ክልቲዕ ኮይኑ ኢትዮጵያ ካብ ቀሊል ኣብነት ኮነ ኣብ ውሽጢ ኢትዮጵያ ካብ ግዜ ናብ ግዜ ንዓበየ ክመፅእ ዝፀንሐ ምክፍፋል ኣብ መንጎ ብሄራት ብሄረሰባት ርግቦ ዘሎ ምርሕሓብ ክፍልታት ዝፀንሐ ሓደ ሕዳዊ ግጭት ክመዛበት ዝፀንሐ በሽሓት ብዓሰርተታታ ሸሓት ብማይታ ሸሓት ዘይኮነስ ብሚሊዮናት ዝቁፀር ህዝቢ ኣብ ውሽጢ ሃገር ተመዛቢሉ ዘሎ ዜጋ ኣብቲ ሃገር ዝኾኑ ዘሎ ናይ ቀፃሊ ግጭታትን ናይ ሕጊ ምትኸልን ኣብቲ ሃገር ዘሎ ቁጠባዊ ህድሮታትን ፀገማትን ኩሉ እዚ ቀሊል ዘይኮነ ሽግራት ኣንቲ ሃገር ትፍለጋሉ። ኣብ ልዕሊ እዚ እዚ ውሉ ንካብቱ ዝከታተሎ ኣኹም ወያነ ካብ ስልጣን ኣብ ኣዲስ ኣበባ ይገለ ንምበር ኣብዚ እዋን እዚ ኣብ ትግራይ ተኣኻኺቡ ነቲ ማእከላዊ መንግስቲ ኣንፃር እቲ ማእከላዊ መንግስቲ ዝሰራሕ ከም ዘሎ ኩላትና ዝፈልጦ ንከታተሎ ዘለና መራሕቲ ወያነ ንብዙሕ ካብቲ መንግስቲ ኢትዮጵያ ዝወስዶ ዘሎ ስምምዕታት ኣንፃር ሕገ መንግስቲ እዩ ዘይ ሕገ መንግስታዊ እዩ ኣይቕበሎን ኢና እናበሎዮም ዝዛረቡ ዘለዉ ኣብ ትግራይ ዘለዉ ብገበር ሕተቱ ሰበስልጣን ናይ ወያነ ናብ ሕጊ ቀርቡ መንግስቲ ኢትዮጵያ ናይ ኢትዮጵያ ናይ ፍትሒ ትካላት ውሳኔ ኣሕሊፈን ኣረክቦ እቶም ሰባት እዚኣቶም ተባሂሎም ሰበስልጣን ናይ ወያነ እንቢሎም ኣለዉ ማለት እዩ። ኣብ ትግራይ ዘሎ ሰራዊት ዝፀንሐ ሰራዊት ዳርጋ ዓብዪ ክፋል ናይ ሰራዊት ኢትዮጵያ ኣብ ትግራይ ወይ ኣብ ገባት ናይ ኤርትራን ትግራይ ይፀንሑ ኣብኡ ይፀንሑ እዛ ዓብዪ ክፋል ናይ ሰራዊት ኢትዮጵያ ምክንያቱ መዎ ኤርትራን ኢትዮጵያን ኩናት ስለዝነበረ መንግስቲ ኢትዮጵያ ኣብ መንጎ ኤርትራን ኢትዮጵያን ሰላም ስለዘለዉ ዝእዋን እዚ
ክንዲዚ ዝኣክል ሰራዊት ክንዲ ዝኣክል ኣፅዋር ኣብዶም ናይ ኤርትራ ከነስፈር ከነፀንሕ ዝኾነ ይኹን ምኽንያት ስለዘየለ ሰራዊትን ኣፅዋርን ኣብ ካሊእ ከባቢታት ናይ ኢትዮጵያ ከነቐምጦ ንደሊ ስለ ዘለና ከንወፅኦ ኢና ዝበለሉ እዋን ሰበስልጣን ናይ ወያነ ኣፍቆዶ ፅርግያታት ቆልዑ ደቂ ኣንስትዮም ከምዝወፁ ብምግባር እዚ ፅዋር እዚ ካብ ትግራይ ወይ ካብ ደባት ናይ ኤርትራ ናይ ትግራይ ኤርትራ ናይ ኢትዮጵያ ዶ ከምዘይርሐ ክገብሩ ፀኒሖም። እዚ ኮ ናይ ኢትዮጵያ ሰራዊት እዩ፣ ሃገራዊ ሰራዊት እዩ። ንስኹም ክትክልክሎ መሰል የብልኩም። ኣብ ዝበሃሉሉ እዋን ድማ ንሰራዊት እዚ እንዳተኣመፁ ኤርትራ ክትወረና ስለ ዝኾነ ኤርትራ መዛን ከይትወረና ክፀንሕ ኣለዎ ዝብል መልሲ ክህቡ ይምፀለ። እዚ ክሳብ ክንደይ ነቲ ማእከላዊ መንግስቲ ፀብቆ ዝፃረቦ ከም ዘሎ ዘርኢ እዩ ማለት እዩ። ኣብ ልዕሊ እዚ ሰበስልጣን ናይ ወያነ ኣብ ልዕሊ ኤርትራ ዘለዎ ኣተሓሳስባ መደባት ክሳብ ሕጂ ኣይተቀየረ። ዓቕሚ ኣለዎም ዓቕሚ የብሎምን ካልእ ጉዳይ ኣብ ስልጣን ከለዉ ናይ ኢትዮጵያ ምግባዕ ዓቕሚ ተጠቂሞም ዓለም ንምልእታና ሓገዘቶም ክሰጦም ዘይከኣለ ሎሚ ኣብ ዘለዎ ቦታ ኮይኖም ተወሰነ ዓቕሚ ክገብሮ ዝኽእሉ ዓብ ነገር ከም ዘይኮነ ፍሉጥ ነገር ተተሓሳስባ ግን ኣይተቀየረና። በዓላቶም ውህልዎም ዘለዎ ሰብሖ ኣለኹ ንሕና ኣብዚ እዋን እዚ ሰለስተ ፀላእቲ ኣለውና። መጀመርታ መንግስቲ ኢትዮጵያ እዩ፣ ካልኣይ ፀላኢ ኤርትራ፣ ሳልሳይ ፀላእ ድማ ኣብ ውሽጥና ዘለዉ ዝብልዎ ናይ ውሽጢ ስጋ ዝፈጥሮና ባንዳ ኢሎም ዝገልፆ ትግራውቲ እዩ። ስለዚ ኢትዮጵያ ላበቲ ብደቡብ ኤርትራ ናብ ሰሜን ኣብ ውሽጥና ባንዳ ዝኾኑ ተጋሩ ውሽጣዊ ስጋት ኣለና፣ እዚኦም እዮም ፀላእትና። ስለዚ ነዞም ሰለስተ ፀላእቲ ንምጥፋእ ክንከትት ኣለና፣ ክንዓጥቕ ኣለና፣ ክንዕለም ኣለና፣ ክንዋጋእ ኣለና ይትዘረባ። እዚ ኣብዚ ንሕና ንብሎ ነገር ኣይኮነን። እንድሕር ተኸታትልኩም ኣብ ኢንተርነት ክትረኽቦ ትኽእል ኢኹም። ኣብ ቴሌቭዥን ዓብዮም ዝዛረቡ ዘለዎ መዓልቲ መዓልቲ ዝዛረቡ ዘለዎ ነገር እዩ። ኣብ ምንታይ ዓለም ነብሮ ኮይኑ ዘለዎ ንክትርዳ ሓደሓደ ግዜ ኣፅጋሉ። እዚ ስለ ዝኾነ ዓንቲ ወይ ዝተዛረብኮ ኣተሓዛና ጥንቆ ኣርሒቑ ዝፅምት ብስሚዒት ዘይግዛእ ወድዓዊ ኣትማዒ ክኸውን ኣለዎ። እዛ ንኸይድ ኣለና ማለት እዩ። ስለዚ ናይ ዶም ሕቶ ወይ ናይ ሰራዊት ኢትዮጵያ ካብ መሬትና ናይ ምውፃእ ጉዳይ ተተናጉሎ ኢና ክዛረብ ንኽእልና። ንዘይተወሰነ ግዜ ዝመሓላለፍ ግን ኣለ ኣብ መጎና ናብ መንግስቲ ኢትዮጵያ እዚ ጉዳይ እዚ ንዘይተወሰነ ግዜ ክፀንሕ ከምዘይክእል ክትግበር ከምዘለዎ ንርዳእ ኣሎ። መዓልታ ዝብል ከዓ እተሰብ መዓለፍ ግዜ ክግበር እዩ ማለት እዩ። እዚ ኩነታት ናይ ኢትዮጵያ ከምዚ ዝኣመሰለ ኩነታት ኣብ ኢትዮጵያ ሰብ ዘሎ ንሕና ምስ ኢትዮጵያ መተሓጋገዝ ዝተኽኣለና ዓቕሚ ማለት እዩ ምፅዓር ኣለና። እቲ ቀንዲ ዕላማ ናይ እዚ ጉዳይ እዚ ድማ ሰላም ውሕስነት ከምዝረክብ ምግባር። ኣብ ውሽጢ እዚ ብዙሕ ዝበሃል ኣሎ። ኣብ ቴሌቭዥን ኢትዮጵያ ከምዚ ተባሂሉ ገለ መራሕቲ ናይ ኢትዮጵያ ከምዚ ኢሎም ገልፆም እናተባህለ ዝዘረቡ ብዙሕ ነገራ ሕጅም ዝዓዝ ክልተ ነገር ክፈልጥ ኣለ። መጀመርታ
እዚ ዝበሃል ኣብ ማዕከናት ዜና ናይ ኢትዮጵያ ወይ ዝተፈላለዩ ሓለፍቲ ዝበሃል ምናልባት ንዓና ዝምልከትና ድማ ስለዝኾነ ዝያዳ ክንሰና ኹ ግን ኣብ ኢትዮጵያ ዝዋዚ ዘይበሃል ነገር የለ ዓንተ ወይ ከም ሓደ ኣብነት ገለፀ ነይረ ኣዲስ ኣበባ ናይ ሜድያ ዝበሃል ኩሉ ሰብ ዝዛረበሉ ጥራይ ዘይኮነስ ሓለፍቲ ኸማን ርእቶ ዝህቡሉ እዩ ዝተፈላለየ ሓለፍቲ ከዓ ተሓደ ግዜ ዝተፈላለየ መግለፂ ዝዓዝ ጉዳይ ዝህቡ ኣብ ኢትዮጵያ ንሕርኬትኩም ኣብዚ እዋን እዚ ኣብ ዝኾነ ከተማ ኣብ ዝኾነ ቦታ ኣብ ዝኾነ መንደቕ ኣብ ዝኾነት ማኪና ኣብ ዝኾነ ታክሲ ትርእዎ ስእሊ ሓደሓደ ግዜ ንዓና ከብና ኣብ ኢትዮጵያ ኣብ ዝኾነ እዚ ዳርጋ ካብ ትግራይ ወፀ ናይ መለስ ስእሊ ትረክብ ኢና ግን ናይ መስእል እንተሕረካ ናይ ቴድሮስ ስእሊ ሃፀ ቴድሮስ ማለት እዩ ናይ ምኒልክ ስእሊ ኣሎ ናይ ሃይለ ስላሴ ስእሊ ኣሎ ሕሉፍ ዓሊፉ ናይ መንግስቱ ስእሊ ኣሎ መንግስቱ ዝኩሉ ገበና ብዕሊ ህዝቢ ኢትዮጵያን ህዝቢ ኤርትራን ፈንሲቡ ዝበሃል ሰብ ኣብ ዝተፈላለየ ቦታ እቲ ጅግና መራሒ እቲ ቆራፂ መራሒ ናይ ኣብሊን ናይ ስያስን ስእሊና እዚ ስእልታት ኣብ ኢትዮጵያ ዘ ኩሉ ሰብ ነናት እዩ ብዛዕባ ባንዴራ ኢትዮጵያ እንድሕር ኮይኑ መዓት ዘረባ ባንዴራ ኢትዮጵያ እዛ ፍልቲ ባንዴራ ክኸም ዘለዋዳ ኮኸም ዘይብላ ባንዴራ ኣላ ንዓና ቅበል ዝብል ካሊእ ባንዴራታት ዝሰቅል ኩነታት ናይ ኢትዮጵያ ድማ እዚ ከምኡ ዘሎ ምባል እዩ ስለዚ ብዛዕባናት ዝረቡን ብዙሕ ዘረባታት ከምዚ ተባሂሉ መግለፂ ተባሂሉ ከምዚ ኢሎም ከምዚ ኢሎም ከምዚ ኢሎም ብዙሕና ንዛ እዚ ክልተ ነገር ንፈልጥ ኣለና ሓደ ሳቶም ክብሉ ኽእል እዮም ከም ወሰንቲ ግና መጨረስታ ንሕና ኢና ምባል ተሪፉ ሓደ ሓደ ስኩምቲ ክንወስድ ኢና ክብሉ ኽእል እዮም ሓደ ካብቲ ቀፃሊ ተዛረበና ከም ኤርትራ ክቶ ናይ ሓይሊ ባሕሪ ናይ ኢትዮጵያ ዝበሃል ኢትዮጵያ ሓይሊ ባሕሪ ክንገብር ኢና ኢሎ ምስ ፈረንሳ ሓይሊ ባሕሪ ናይ ኢትዮጵያ ንፈጥሩ ፈረንሳ ተሓጋገዞም ተሰሚዖም ኣብዚ ሓለፈ ዓሰርተ መዓልቲ ናይ ኣሜሪካ ናይ ባሕሪ ሓይሊ ኣዛዚ ምስ ናይ ኢትዮጵያ ንሓይሊ ባሕሪ ኣዛዚ ተራኺቦም ብዛዕባ ተሓጋዝ ናይ ሓይሊ ባሕሪ ተዛሪቦም እዚ ትሕቶ ታሪ ኢትዮጵያ ሓይሊ ባሕሪ የድልያ ጅድልያ ርእቶ ክህሉ እናኽእል ኹም ኤርትራ ከም መንግስቲ ኤርትራ ርእቶ ክህሉ እናኽእል ኣብ ጎና ካፍፉት ዘተስለ ዘሎ ብዛዕ ዝኾነ ነገር ዛረብ ኢና ንሳቶም ብዛዕባና ዝረኣዮም ብዛዓካይናና ርእቶታት ተለዎምቕብልና ንና ከዓ ርእቶታት ተለና ከዓ ርእቶታትና ንበሉ ኣብዚ ሕቶ እዚ ግን ሓደ ክርሳዕ ዘይብሉ ነገር ኣሎ ንዕና ፅቡቅ ዝምድና ኣለና ዝዋይ ፅቡቅ ምሕዘናት ኣለና ግን ስምምዕ ናይ ትሸዓተ ሓምለንታ እዩ ዝብል ዓንቲ ወይ ጥቕሰ ነ ክልጥኤን ሃገራት ናንፃ ልኡላውያን ውዛእታዊ ሓድነት ዘለዎን ሃገራት እየ ንዕና ርእቶምዎ ምኽእልና መካይኦም እንታይ ደብ እንታይ ምስሉ ግን ኣብ መጨረስታ ካብ ናንፃ ልኡላዊ ሃገር ንዓም ዝምልከት እዩ ንዕና ከምኡ ንዓና ብዛዕባ ካይዳና ርእቶ ክንዎ ክእል ሓሳብ ክቡና ክእል እዮ ኣብ መጨረስታ ግን ንዓና ብዝምልከት ንኤርትራ ብዝምልከት ንውስን ንሕና እዩ ስለዚ ኢትዮጵያ ሓይሊ ባሕሪ ክንገብር ኢና እንድሕር ኢሎ ኣብ መጨረሻ ናቶም ውሳኒ ናቶም ውሳኒ ናትና ውሳኒ ከንታይ እዩ ናትና ውሳኒ ከዓ እዚ ሓይሊ ባሕሪ እዚ
ኢትዮጵያ ክብሮ ተሓሰለ ላ ንሕርክኮም ኮይኑ ኣብ መሬት ናይ ኤርትራ ባሕር ናይ ኤርትራ ኣይከውን እዩ። ኢትዮጵያ ግን ሓይሊ ባሕሪ ኣብ ካልእ ሃገር ክነብር ኢና ንኸይዶም እዚ ንዕኦምን ነታ ምሳቶም ኣብዚ ጉዳይ እዚ ትዛረብ ተሓባረን ሃገር ዝምልከት ንዓና ዝምልከት ኣይኮነና ጨረሱ። ስለዚ እስትንፋር ኣይድለናን እዚ ነገር እዚ እስትንፋር ኣይድል ዓንቲ ወይ ዝበልኮ እዩ ጥንጎ ኣርሕቁ ዝጥምት ወድዓዊ ካብ ስምዕት ዝረሓቀ ኣድማዒ ኣተሓሕዛ ናይ ነገራት ሒዝና ንከይድ ኣለና። ካልእ ሓደ ነገር ኣብ ምክንክቦ ዘለና ፀላቲ ኤርትራ ኣብዚ እዋን እዚ እንታይ ደል ደና ፀላቲ ኤርትራ ኣብ እዋን እዚ ዝደልዋ ዝምነይዋ ዝሓልውዋ ድቃስ ዝስቕነላ ነገር እንደገና መንጎ ኤርትራ ኢትዮጵያ ባእሲ ፍጥር ዳሕሊ ምረት ፀላት እዚኣ ምስምነይ ዘለ በዚያ ኣ ንሕና ዝኾነ ይኹን ዝኾነ ይኹን ዕድል ኣይንዎም ዕድል ክንዎም ካየለና ዕድል ክንዎም መዓታት ዓያሽና ማለት እዩ ድሕና 20 ዓመት መኸተ ድሕና 20 ዓመት መስዋእቲ ኣብ ደረጃ ዝበፅሕና መጀናሕና ውስ ኢትዮጵያ ኣብ ሆምከት ክንኣቱ ዕግርግር ክንኣቱ ኣብ ፀጥፊ ክንኣቱ ኣብ ናይ ማዕከናት ዜና ምምልላስ ክንኣቱ ንፀላእቲ ጥራይ ንሕጉስ ወፍቶ ፀላእቲ ጥራይ ስለዝኸምኡ ስለዝኾነ ኣይንዛረብን ኢና ክንዛረብ ድሕር ኮይና መዓልቲ መዓልቲ ምሶም ስንራኸብ ሪቶ ተለና ክንዎም ኢና ክዛረቡ ድሕር ኮይኖም ምሳና ንዛረቡ ኣብ ቆይቂ ናይ ሚድያ ምስኣቶም ክንኣቱ መልሲ ክንህብ ከምዝዩ ከምቲ ክንዛረብን ኣይድልየና። ስለዚ እዚ ጉዳይ ብከምዚ ተታሒዙ ከይድኩም ዘሎ ንፈለጥ ንክእል ኣለና። ንሕና እንታይ ንደሊ ኣበይ ክንበፅሕ ንደሊ ዕላማና እንታይ እዩ ብጠቓና ይክ ዕላማና ኮምት ኮይ ናይዚ መድረኽ እዚ ዕላማ እንታይ ትንዳእና ተቕድሚ ዝነበረት ዕላማ ዝሓለፉ ወለዶታት ናይ ኤርትራውያን ዝተቃልሱ ዕላማ ምህናት ሃገር ምህናት ናፃ ልኡላዊት ሓያል ብልፅግቲ ፍትሒ ዓድና ዘለዎ ሃገር እዚ ዕላማ ሳብ 91 ኣብ ሓደ ደረጃ ፅዕንያ ሳብ 218 ኣብ ሓደ ካብኡ ዝለዓለ ደረጃ ፅዕንያ ኣለና ሕጀታት መጨረሽቱ ክነብፅሖ ክንክእል ኣለና ቁንፅበዊ ሓርነት ዘለዎ ሓይሊ ዘለዎ ሃገር ከመረገፅ ክንክእል ኣለና ዕላማ ንሱ ካል ዕላማ ይለ ናብዚኣ ከመገና ንበፅሕካ ይጠፋና ናብዚኣ ክንበፅሕ ግን ሓደ ካብ ዘለየና ነገርታ ይተላለና ሰላም ይለ ነሰላም ዝኻ ክንከላኸሎ ክንሕክሞ ክነተንዝሮ ዝከኣለና ክገብር ኣለ ኣብ መሰረታዊ ረብሓታትና ከዓ ኤርትራ ቅድሕጂ ሕገት ገራ ይፈልጥን እያ ድሕርጀ ካ መሰረታዊ ረብሓ ናይ ህዝቢ ኤርትራ ከዓ ሕገት ኣይፈልጥ እዚ ናይ ኢትዮጵያ ግን ካብ ኢትዮጵያ ወፃኢ ዝኸይድ ስራሕ ከንገለና ካቆላትና ንሱ ድማ ተዓንቲ ወይ ዝዛረበሉ ዝነበርና ናይ ቀርኒ ኣፍሪቃ ሓድነት ሓደ ካብቲ ዝዓበየ ፀዓሪ ንገብረሉ ዘለና ሶማል ንዓና ሶማል ወሳኒት ሃገር እያ። ሶማል ኣብ ሓደ እዋን ሓንቲ ካብተን ዝሓየለ ሃገራት ኣብ ቀርኒ ኣፍሪካ ኣለና ኣብ ሓደ እዋን ሶማላውያን መሬት ናይ ኣጋደን ኣብ ኢትዮጵያ ዘሎ ናትና መሬት እዩ ኢሎም መሬትና ነፃ ክንውፅና ሓራ ክንውፅና ኢሎም ዓጢቆም ኣብ ውሽጢ ኢትዮጵያ ኣትዮም ክሳብ ጎደ ሳንጅጅጋ ቀሪቦም እዮም ካብኡ ክወፁ ከለዉ እውን ናይ ኩባ ሓይሊ 17,000 ሰራዊት ናይ ኩባ ምስራጭኡ ምስታንክታቱ ተሓዊሽ ይፅዎ ካብ መሬት ናይ ኦጋዘ ሳብ ክንደይ ሓያል ሃገር ከም ዝነበረ ነበራ
ናይ ሶማል ሓይሊ ዘለና ምስ ኢትዮጵያ ንክዋቁ ይኮነና ፅዋዚ ዘህናን ኢትዮጵያን ሶማልን ብሓባር ክንቀራረብ ክንሰርሕ ኢና ንዘሪ ዘለና ናይ ሶማል ህናወን ሓይልን ግን ኣብ ቀርኒ ኣፍሪቃ ሚዛን ኣንፍሕላው ዓብ ተራ ስለዘለዎ ኣበክዕና ንፃዕሮ ዘለና ግዜ ከዓ ክወስደና ኣብ ሶማል ንመላለስ ፕረዚደንት ናብ ሶማል ንኸይድ ናይ ሶማል ፕረዚደንት መስመራ መፅእ ሞቃዲሾ ጥራይ ዘይኮነ ሃርሄሳ ኣብኣብ ሶማ ኣብ ሶማሊላንድ ንኸይድ ኩሉ እቲ ዕላማ ሶማል እንደገና ኣብ ቦታ ንክትምለስ ዝከኣለና ንምግባር እዩ ኣካብ ናይ ተዓሊ ስትራት ካብኡ ወፃኢ ንሱዳን ዝጠመተ ፃዕሪ ዘና ንሱዳን ዝምድናና ንምሕያ ዘይገበርናያ ነገር የለን ሱዳን ዶባ ኣብ ኤርትራ ክትዓቅመላ ሱዳናውያን ዶም እንተተዓፂና ንኤርትራ ክነጥምያ ኢና መርሽና ናብ ኣስመራ ክንበፅሕ ኢና ብሓደር ክሎም ዘይድዮም ጃህራ ክበቦ ከሎ ክንምልስ ዘይለና ንዶ ምክንያት ንሱዳን ዘለና ታሪካዊ ዝብልና ሓያል ዝብልና ንኸይትንከር መልሲ ንምሃር ክተጠፋና ይኮ ሱዳን ኣብዋዚ ምስጋር ከም ዘለና ኩሉ ዝሪኦም ዘሎ እዩ ኣብ ሱዳን ለውጡ ውፅኢ ተልፎን እዚብ ሱዳን ዝመፅእ ለውጢ ንህዝቢ ሱዳን ንጠቅም ንቐዳምና ኣብ መንጎ ኤርትራን ሱዳንን ንፀንሐ ታሪካዊ ዝብለና ድማ ናብ ቦትኡ ዝመልስ ንክኮነና ንተገዳስነት ንከታተልን ንፅዕረን ኣለና እዚ ድሕር መፅኢ ድማ ሓደ ዓብዪ ሓይሊ መወሰኽታ ተደራቢ ሓይሊ ቀሪ ኣፍሪካ ክሳና ይኮነ እዚ ክንገበር ተተኣኺልና ኣብ ሰፊ ናይ ቀርኒ ኣፍሪካ መደብ ቀደም ዝነበረና ሓድሽ ዘይኮነ ዕላማ ተመሊስና ክንሰርሕ ንኽእል ኢና እዚ እቲ ዕላማ እዚ ትና ዝሰርሓሉ ዘለና ምስ ኢትዮጵያ ዘለና ዝምድና ከዓ ኣብ ውሽጢ ከምዝኣመሰለ ሰፊሕ መደብኣቱ ክረአ ኣገደስ እዚ እቲ ካልኣይ ዓብ ዕላማ ናይ ሰላም መውሓስ ሽርክነት ምዕባይ ኣብ ቀርኒ ኣፍሪካ ዝድምር ኣለና ምስ ሃገራት ከሊል ዘለና ዝምድና ፍላይ ምስ ሱዑድያ ምስ ኢማራትን ንምሕያ ዝሰራሕ ኣለና ካብ ከሊል ወፃኢ ምስ ሃገራት እስያ ምስ ተመርቲ ሃገራት ኤሮፓ ምስ ተመርቲ ሃገራት ኣፍሪካ ምስ ኣህጉራዊ ዞባዊ ውድባት ዝምድናና ንምሕያ ዝሰራሕ ኣለና ፅቡቅ ኣብነት ዝኹም ዘሎ ከዓ ብምትምዕቱ ኣለና ግን ኣገዳሲ ፃዕሪ ዝገበሩ ዘለና ምኮኑ ብምታ ሳሳይ ዓብዪ ስራሕ ህዝና ዘለና ብእዋንዙ እቲ ዓንቲ ወይ ንዛረበሉ ዝነበርና ናይ ኤርትራ ናይ ህዝቢ ኤርትራ ረቂቕ ሓይሊ ንብሎ ፖለቲካዊ ሓይልና ንብሎ ንዑ ንብልና እዩ እንታይ ናይና 30 ዓመት ክንጋገዝ ከለና 20 ዓመት ክንምክት ከለና ደሳደየና መድረኽ መስተረ ኣብ ዓወት ነፅሓና ፖለቲካዊ ሓይልና እዚ ዝወሳነ ነገር ሕጂ ነዚ ከመገር ንዕቅቦ ንሒሎ ንሓስብ ክንገል ኣለና ቆጠባ ሓይልና ካብቲና ናይ ዞባ ሰላም ኣፂና ውሽጣዊ ሓይልና ንተዳ ደኺሙ ኩሉ ከሰብ ማለት እዩ ኣብ ሚት ዓመት ዝሃረፅካ ነገር ኣብ ሓደ ዓመት ተጠጥቆ ይከኣል ስለዚ ፖለቲካዊ ሓይልና ከንሒል ኣለና ኣብዚ እንታይ መጀመርታ ዝመፅእ መጀመርታ ዝመፅእ ሰላም ውሽጣዊ ሰላም ማለት እዩ ውሽጣዊ ሰላም ምርግጋ ኣማን ዝኾነ ሃዋህ ኣብ ሃገር ምህላ ሓደ ካብ ዝዓበየት ፀጋታት ናይ ሃገርና ሃገርና ፖለቲካዊ ሰላም ኣላ ውሽጣዊ ሰላም ፖለቲካዊ ምርግጋ ኣለና ህውከን የብና ናይ ፖለቲካ ሰብ ወፊሩ ዝኣትወሉ ሰላም ዘለዎ ድሕነት ዘለዎ ሃገር ኣለ ልዕሊ ኩሉ ብሰራዕ ፀጋ ልዕሊ ኩሉ መተካእ ዘይብ እዚ ከመገርና ንዕከቦ ካልኣይ ካብኡ ዘይፍለ ንሕና ከምዝቢኤርትራ ሓድነት ኣለና ህዝብና ብሓድነት ብስኒት ተሳሚዑ ተኸባቢሩ ተፋቂሩ ዝነብር ህዝቢ ህውከት የብላ እዚ ናይ ጎረባ ምትና ብፀገም ንሪኦ ዘለና ንሱ እዩ ደጋቢ ትሚልዮን
ቀልድ የሆነው ይመጣል ማለት ገንካ ካብዚ ሕጂ ቅድሚ ሕጂ ዝነበርና በምዘበና ያፀበቁ ዝሓሸ ንሳብ ተስዓን ሓደ ተመሓረታ ቃልሲ ውድብ ንቃለስ ከበላ እንታይ ነሩና ድሕሪና ዘይከዓ ንገትና ዘይከዓ ተወፋይነቱ ሓደ ነገር ኣይበለ መንግስቲ እውን ኣይበለ ኣብዚ ሓለፈ 10 ዓመት ተፀሚርና ተፃዊርና ተወፊና ኩሉ ሰሪሕና ተኪፍና ግን ኣብ ልዕሊ መንግስቲ ኢና ነይሩ ዝንደናታት ንገብር ካብ መጋባያታት ክንሳተፍ ከምንግስቲ ዘለና ዓቅሚ ክንጥቀም ክኢልና ሕጂ ካብ ቅድሚኡ ዝነበረ ክልተ መድረኻት ዝበለፅ ዕድላ መንግስቲ ናብ ተዓዊትና ና መሻርክቲ ኣለውና ዕድላት ኣለና ኣብ ልዕሊና ዝነበረ ዓብዪ ቀይዲ ኣብ ምግዳዕና ዝነበረ እገዳ ኣብ ክሳትና ደሞ ዝነበሩ መሸቆዓ ኩሉ ኮይኑ እዩ ስለዚ ዘተኣማምን ኣካይዳ ኣለና ዘተኣማምን ውሑ ዘለና ዝብፃሕ ክንወፃሕ ኣፀቢቕና ዘተኣማመን ኢና ስለዚ እዚኣ መልእኽቲ እዚኣ ኣቅርበሊ ዓወት ሕፋሽ መስትያት ቤትና መስትያት ቤትና ንሓቀኛ ምስሊ ኤርትራ ንምንፅብራቕ ዝተፈላለየ ፅሑፋት ተንቀሳቐሲ ምስልታትን ቃለ መሕትታትን ሒዛ ብዘካርያስ ክብረኣብ እናተራድወት እትቐርብ መደብ እያ ኮፎቲ ልሳነይ መን እዩ ዝዓፅወኒ ኣይሰገድን ኣነ ኣብ ጣዖት መላኺ ታወኺ ግና መሰለይ ፍትሒ